አደባባይ ሚዲያ ለወገንተኝነት ጀርባውን የሰጠ ጊዜያዊ ጥቅምን አምቢኝ ብለው የዘመመን ሊያቀና እውነትና ዕውቀትን አስከትሎ ኢኮኖሚያዊና መንፈሳዊ መረጃዎችን እንካችሁ ይላል። ትኩስ ዜናዎች፣ ዘጋቢ ፊልሞች፣ ጥልቅ ትንታኔዎች በአደባባይ ሚዲያ ይቀርባሉ። ራእያችን ጊዜውን ያማከለና ዘመኑን የዋጀ በእውነት የነጠሩ መረጃዎችን በእውቀት ደግፎ ለሀገራችን ብሎም ለዓለም ሕዝብ ማዳረስ ነው። አድሬሳችን አደባባይ ኢንፎ ሚዲያ @gmail.com፣ በዌብሳይታችን www.adebabai.com። ያግኙን፣ ይርዱን። የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን። አደባባይ ሚዲያ። አደባባይ ሚዲያ ለወገንተኝነት ጀርባውን የሰጠ ጊዜያዊ ጥቅምን አምቢኝ ብለው የዘመመን ሊያቀና እውነትና ዕውቀትን አስከትሎ ኢኮኖሚያዊና መንፈሳዊ መረጃዎችን እንካችሁ ይላል። ትኩስ ዜናዎች፣ ዘጋቢ ፊልሞች፣ ጥልቅ ትንታኔዎች በአደባባይ ሚዲያ ይቀርባሉ። ራእያችን ጊዜውን ያማከለና ዘመኑን የዋጀ በእውነት የነጠሩ መረጃዎችን በእውቀት ደግፎ ለሀገራችን ብሎም ለዓለም ሕዝብ ማዳረስ ነው። አድሬሳችን አደባባይ ኢንፎ ሚዲያ @gmail.com፣ በዌብሳይታችን www.adebabai.com። ያግኙን፣ ይርዱን። የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን። አደባባይ ሚዲያ። ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ በያላችሁበት እንደምን ዋላችሁ እንደምን አመሻችሁ። በኢትዮጵያና በመላው ዓለም ሆናችሁ የምትከታተሉን ውድ አደባባይ ሚዲያ ቤተሰቦች እንደምን አላችሁ? ይህ አደባባይ ሚዲያ ነው። የቀጥታ ስርጭታችን ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ይሆናል። የዛሬውን ዝግጅት እየመራን እኔ ፍርዳው ቃየለ ከዚህ ከዋሽንግተን ዲሲ ስቱዲዮ፣ እንደዚሁም መላከ ኤዶም ከቴክሳስ በጋራ የምናስተናግዳችሁ ይሆናል። አይኖች ሁሉ ወደ ደቡብ አፍሪካ ሆነዋል። መላከ ኤዶም ጤና ይስጥልኝ። ጤና ይስጥልኝ ፍርዴ። ጤና ይስጥልኝ የተወዳችሁ የአደባባይ ሚዲያ ቤተሰቦች በመላው ዓለም ሆናችሁ ይህን ዝግጅት የምትከታተሉ እንደምን ሰንብታችኋል? እንደምን ከርማችኋል? ሰላምታዬ ይድረሳችሁ። እንግዲህ ዛሬው መርሃ ግብራችን አሁን ጀምረናል። ዛሬ በጣም ትልቅ ነገር እንሰማለን ብለን የምንጠብቅበት ቀን ነው ፍርዴ። ይህንንም እንግዲህ ከደቡብ አፍሪካ የሚሰማውን በተመለከተ በቦታው የሚገኙ ጋዜጠኞች መግለጫ ወደሚሰሙበት አዳራሽ ከገቡ በኋላ መበተናቸውን ሰምተናል። አሁንም መግለጫው የተጠበቀ ነው የሚገኘው። ይህን ዝግጅት ሌሎችም ተከታታዮቻችን እንዲያዩት፣ እንዲሰሙት፣ ሼር እንድታደርጉ በትህትና ማሳሰብ እንፈልጋለን። ደቡብ አፍሪካ እንግዲህ እየሰማን ነው። አይናችንም ጆሮአችንም ወደዛ አድርገናል ፍርዴ። እውነት ነው። የተወዳጅ ተመልካቾቻችን ዛሬ በኢትዮጵያውያን ልባቸው፣ አይናቸው፣ ጆሮአቸው ወደ ደቡብ አፍሪካ እንደሆነ ምንም ጥያቄ የለውም። እኛም ብቻ ሳይሆን የዓለም ሚዲያዎች ሜኑ እየዘገቡት ነው። africa.com እያየው ነበር። ወርልድ አዌይትስ ፈርስት ብሪፊንግ ኦን ኢትዮጵያ ይላል። ይህንን ከጻፈው ቆይቷል። እንግዲህ ብዙ የዓለም ሚዲያዎች ይህንን ጉዳይ በሰፊው እየጠበቁት ነው የሚገኙት። እንግዲህ እኛም እንደዚሁ አይናችን እዛ ነው ያለውን ነገር በቀጥታ ይተላለፋል ተብሎ ይጠበቃል። ጋዜጣዊ መግለጫው አሁን ወደ ስቱዲዮ እየገባን የተወሰኑ ጎን ለጎን ፎቶዎች ተነስተው ያየው ነበር። እነሱንም ሸር ለማድረግ እንሞክራለን ከደቂቃዎች በኋላ። እንዳያችሁት እንግዲህ ፖዲየሙ ተዘጋጅቷል። ጋዜጣዊ መግለጫው የአደራዳሪው ቡድን መሪ ኦባሳንጆ የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ መግለጫውን ይሰጣሉ ተብሎ እየተጠበቀ ነው። ይሄ መግለጫ ሊሰጥ የታሰበው ከ2 ሰዓታት በፊት በዚህ በዲሲ ሰዓት አቆጣጠር 9 AM ነበር። ነገር ግን እንግዲህ ቢቢሲ ዘግቦት እንደተመለከትነው ጋዜጠኞች በቦታው ከደረሱ በኋላ በደቡብ አፍሪካ የውጭ ጉዳይ ቢሮ ውስጥ ከደረሱ በኋላ ተጨማሪ ውይይት በማስፈለጉ የተወሰነ ሰዓታት እንዲዘገይና ጋዜጠኞችም ወደ አዳራሹ ገብተው የነበሩት ጋዜጠኞችም ወደ ውጭ ወጥተው በዛው አካባቢ ሆነው እንዲጠብቁ መመሪያ እንደተሰጣቸውና እየጠበቁ እንደቆዩ
ነው የተገለጸው። እንግዲህ ከአንድ ሰዓት እየተባለ ያው 2 ሰዓት ዘግይቷል ማለት ነው። በደቡብ አፍሪካ ሰዓት አቆጣጠር 15 ሰዓት ላይ ነበር ይሰጣል የተባለው። እንግዲህ አሁን ወደ 18 ሰዓት ሊሆን ነው ማለት ነው በእነሱ። ወደ 3 ሰዓት አካባቢ ዘግይቷል። እስካሁን አልተጀመረም። ተወዳጅ ተመልካቾቻችን ሲጀመር እኛም ከተቻለ በቀጥታ ስርጭት ካለውም በቀጥታ ስርጭት የምናካፍላችሁ ይሆናል። ካልሆነም ደግሞ የምንሰማቸውን መረጃዎች ወደ እናንተ እያደረስን የምንቆይ ይሆናል። እንግዲህ ግምቶች እየወጡ ነው ከተለያዩ ቦታዎች። ምናልባትም ኢትዮጵያ ይህንን ውይይት ታሸንፍበት እንደምትችልና የተወሰነ ጥሩ ውጤት ሊኖረው እንደሚችልም ይጠበቃል፣ ይገመታል። ግን ያው ሰዓቱ ስለቀረ ከደቂቆች በኋላ ስለምናውቀው ትክክለኛ መረጃውን ማጋራት የተሻለ ይሆናል። መላክ ነው። አሁን እያየው ነበር አጭር የቮይስ ኦፍ አሜሪካ የአሜሪካ ድምፅ ጋዜጠኛ ይመስለኛል ከቦታው የተናገረውን እየሰማው ነበር። ምናልባት እሱን ባጭሩ እንስማው ፍርዴ። መልካም። በኢትዮጵያና በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል ላለፉት 2 ዓመታት ከባድ ጦርነቶች ሲካሄዱ ነበረ። በአሁኑ ሰዓት በአፍሪካ ህብረት መሪነት እዚህ ደቡብ አፍሪካ በውጭ ጉዳይ ሚኒስቴር አዳራሽ ውስጥ ውይይት ሲካሄድ ነበር ላለፉት 9 ቀናት። ላለፉት 9 ቀናት ይህ ውይይት ለጠቅላላ ለሚዲያዎች ዝግ ነበር። ዛሬ እንግዲህ ውይይቱን በዋና አሸማጋይነት የሚመሩት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ መግለጫ ይሰጣሉ ተብሎ ነው እዚህ ጋር የተገኘ ነው። ሌሎችም ተደራዳሪዎችንም በአሁኑ ሰዓት እያየን ነው። በአሁኑ ሰዓት ጌዲዮን ጢሞቴዎስን አይተናል። አቶ ሬድዋን ተመልክቻለሁ። አቶ ጌታቸው ረዳንም እያየሁ ነው ያለሁት በዚህ አካባቢ። እንግዲህ 9 ቀናት ነው የፈጀው። ተደራዳሪዎቹም እዚሁ አካባቢ ነው ያሉት። እንግዲህ ዋና አደራዳሪው ኦሉሴጉን ኦባሳንጆ የሚሉትን ለማድመጥ በዝግጅት ላይ እንገኛለን። የአሜሪካ ድምፅ ራዲዮ በአጭሩ ያስተላለፈውን ከዚህ ከትዊተር ላይ ያገኘነውን ነበረ ፍርዴ ያቀረብነው። እንግዲህ ይሄ በደቡብ አፍሪካ የተደረገው የሰላም ውይይት ብዙዎች አንዳንዶቹ ድርድር ይሉታል። የሰላም ውይይት በምን ተጀምሮ በምን ሁኔታ ላይ እንደተካሄደ ምን እንደተወሰነ በአብዛኛው ለሚዲያዎችም ዝግ ሆኖ ነበር የከረመው። የአሜሪካ መንግስት ብቻ በቅርቡ በዋይት ሃውስ በነበራቸው ብሪፊንግ ላይ ባጭሩ ስለዛ መናገራቸውን ሰምተናል። ምናልባት እሷንም የሰሞኑን ኔድ ፕራይስ የተናገረውን እንስማ ይሆን ፍርዴ? መልካም። Indication that the parties arrived in South Africa with quite a bit of distance between them. But it's also an indication that the parties continue to be willing to sit down together in what we hope to be a constructive atmosphere and ultimately an atmosphere when the parties can discuss their differences and continue to narrow the distance between them. I know we will continue to be engaged in support of this AU-led process. Our special envoy will remain in South Africa for as long as the talks continue. At least that's his plan as of now. We think it is a good thing that the parties continue to talk. Let me move around a little bit, Michelle. ኔድ ፕራይስ የሰጠውን መግለጫ ላይ ስለዚሁ ስለ ኢትዮጵያው ጉዳይ ከህወሓት ጋር እየተከናወነ ስላለው የሰላም ውይይት የሰጠው መግለጫና ከዛ ውጪ በኢትዮጵያ መንግስት በኩልም ሰሞኑን ስንሰማቸው የነበሩ አንዳንድ ጉዳዮች ነበሩ። አንተም ትናንትና ያቀረብከው የጠቅላይ ሚኒስትር አብይ አህመድ ከአንድ የቻይና ቴሌቪዥን ጋር ያደረጉትም ቃለ ምልልስም እንደዚሁ የመነጋገሪያ ርዕሰ ጉዳይ ሆኖ እንደሰነበተ ሰምተናል። ከዛ ውጪ ብዙ ሰዎች ግምታቸውን ሲያስቀምጡ ነበረ። ከዲፕሎማቲክ ምንጮችም ሰማን እያሉ የሚናገሩ ሰፊ ጽሁፍ የሚጽፉ ሰዎችም አጋጥመውኛል። ምናልባት የትናንትናውን ባጭሩ ልትከለሰን ትችላለህ ፍርዴ? የጠቅላይ ሚኒስትር አብይ አህመድን መላክ ሄዶም እንግዲህ ጠቅላይ ሚኒስትር አብይ አህመድ ትናንትና ለመጀመሪያ ጊዜ 3ኛው ዙር ወረራ ከተፈጸመ በኋላ በሲጂቲኤን ቴሌቪዥን በዚህ በጦርነቱ ዙሪያ ለመጀመሪያ ጊዜ ማለት ይቻላል የተናገሩት ነው። የውጭ ጣልቃ ገብነት በጣም ከባድ ነው፣ የእሱ ስምምነቱ ላይ ጥላ ሊያጠላ ይችላል የሚል ነገር ተናግረው ነበረ። እንዲሁም ደግሞ ህወሓት ቢያንስ የራሱን ህገ መንግስት ራሱ ያወጣውን ህገ መንግስት እንኳን ተቀብሎ አክብሮ እንደማንኛውም የኢትዮጵያ ክልል በክልሉ ክልል ሆና ትግራይም ክልል ሆና ሊንቀሳቀስ
ይገባል ይሄን ለማድረግ እየሞከርን ነው እየገፋን ነው የሚል መግለጫ ነው የሰጡት። እንግዲህ በጣም በርካቶች አስተያየት የሰጡበት አድረዋል ውለዋል ከሳቸው መግለጫ በኋላ ማለት ነው። ምናልባትም የደቡብ አፍሪካ ውይይት ይሄ ጠቅላይ ሚኒስትሩ ያሉት ነገር በደቡብ አፍሪካ ውይይት እንደተንጸባረቀና በተለይ ደግሞ አሜሪካና አጋሮቿ ግፊት ሳያደርጉ እንዳልቀሩ ነው የተሰማ የነበረው። ያን እንደተናገሩ ነው የተገለጸው ማለት ነው። እንግዲህ መላኬዶም ያው በአጭር ጊዜ ደቂቃ ውስጥ ውጤቱ ይታወቃል፣ መግለጫው ይሰጣል ብለን እንጠብቃለን። አሁን ከዛ አካባቢ ከደቡብ አፍሪካ አካባቢ የመጡ ያዩዋቸው ያሉ ፎቶዎች አሉ። ይሄ ፎቶ አሁን የወጣ ፎቶ ነው፣ በትዊተር የተዘዋወረ ያለ ፎቶ ነው የምታዩት። ምናልባት እንግዲህ አቶ ጌታቸው አለ በዚህ በግራ በኩል አምባሳደር ወንድሙ አሳምነው በእነሱ በኩል እነሱን ወክሎ ከሄዱት ውስጥ ነው እኔ የማውቃቸው ማለቴ ነው። ጀነራል ዛርቃንም እዚህ መሃል ይገኛል። እነዚህ በሙሉ እንግዲህ የነሱ ልኡካን እንደሆኑ ነው የህወሓት ልኡካን እንደሆኑ ነው የተመለከትነው። ከዚህ ውስጥ የኢትዮጵያ መንግስትን ወክለው የተገኙ እንደሌሉ ያየው ነው። ምናልባት እንግዲህ ስምምነት ቢኖር ኖሮ ወይ በጋራ ፎቶአቸውን እናይ ነበር ማለት ስምምነት ሊኖር ይችላል። ግን ምናልባት አስደሳች አንዱን ወገን ወይ ደግሞ ሁለቱን ወገን ያስደሰተ ቢሆን ኖሮ ምናልባት እንግዲህ መጨረሻ ላይ በመናውቀው እጅ መጨባበጥ አብሮ ፎቶ መነሳት እንዲህ አይነት ነገሮችን እንጠብቃለን። ምናልባት ጋዜጠኞች እንግዲህ ወደ ስፍራው ከገቡ በኋላ እንደዚህ አይነት ነገሮችን ሊያሳዩን ይችላሉ ብዬ ተስፋ አደርጋለሁ። አንዱ የስምምነቱ አንዱ መገለጫ ነው ማለት ይቻላል። ነገር ግን ውይይቱ 9 ቀን እንደፈጅቶ መግለጫ ሊሰጥ ስኬጁል ከተደረገ በኋላ በደቡብ አፍሪካ የውጭ ጉዳይ ቢሮ በኩል መግለጫ እንደሚሰጥ ስኬጁል ጋር የተደረገው ከ7 ሰዓት በፊት ነው። ከ7 ሰዓት በፊት መግለጫ ይሰጣል ተብሎ ስኬጁል ተደርጎ ጋዜጠኞች ተጠርተው ጥሪ ተደርጎላቸው እያለ ለምንድነው በእያንዳንዱ ሰዓት እንዲራዘም የተደረገው? አይ ያላለቀ ነገር አለ ቆይ ይሄስ የሚል ነገር እንደገና ውይይት እየተከፈተ እስካሁን የቆየው ለምንድነው የሚለውን ጥያቄ ማንሳት ተገቢ ይመስለኛል። ይሄ ምናልባት ከሁለቱ ተወያዮች ብቻ ነው ወይስ ጣልቃ ከገቡና ተጽዕኖ ማሳደር ከሚችሉ ወገኖች የመጣ ነው የሚለውም እንደዚሁ መታየት ያለበት ጉዳይ ነው። ምናልባት የጠቅላይ ሚኒስትሩ ንግግር ከዚሁ ጋር የሚያያዝ ነው። ታዛቢ የሆኑ አካላት ምናልባትም የቀረ ነገር አለ የሚል ጫና እየፈጠሩ ሳይሆን እንዳልቀረ ነው እየተገመተ ያለው። ከዛ ውጭ እንግዲህ በኢትዮጵያ መንግስት በኩል ያለውን መገመት ያክል ጠቅላይ ሚኒስትሩም ምክትል ጠቅላይ ሚኒስትሩም ወሳኞቹ ዛሬ ያሉት አርባ ምንጭ ሄደዋል። እንግዲህ የዚህን ውይይት ያው ቀድመው ሰምተውታል ብዬ ተስፋ አደርጋለሁ። መቼም ይገናኛሉ እነሱ። ስለዚህ በዚህ ደቂቃ በ2 ሰዓት በ1 ሰዓት በኩል እነሱ ጋር አዲስ ሐሳብ ተቀይሮ ወይ ደግሞ እንደዚህ ብታደርጉ የሚል ሐሳብ መጥቶ ለማለት ይከብዳል። ስለዚህ ምናልባት ሊሆን የሚችለው ከታዛቢዎቹ አይ ይሄም ሐሳብ ቢካተት ይሄስ እንዴት ብሎ የሚል ሐሳብ አምጥተው ሊሆን ይችላል የሚሉ ሐሳቦችን እያየው ነበረ። ይራዘም የተደረገው ጋዜጣዊ መግለጫው በዚህ ምክንያት ሊሆን እንደሚችል ነው እየተገለጸ ያለው። ለማንኛውም ግን በደቂቃዎች ውስጥ የምናየው ነው የሚሆነው። እንግዲህ መላኬ ነው እንግዲህ ድርድርን በተመለከተ በእውነቱ በቅርብ ዘመናት በጣም ማንዘነጋቸው ማንረሳቸው ነገሮች ተፈጽሟል በኢትዮጵያ በ1991 የኢትዮ ኤርትራ ጦርነት ወቅት የተፈጸመውን የምናስታውሰው ነው። ከዛ በኋላም ደግሞ ባድሜን ለኤርትራ በሰጠውና በወቅቱ የውጭ ጉዳይ ሚኒስትር የነበሩት አቶ ስዩም መስፍን ባድመ ለኢትዮጵያ ተሰጥቷል ብለው ከገለጹ በኋላ በአዲስ አበባ ላይ የነበረውን የህዝብ ስሜት የምናስታውሰው ጉዳይ ነው። እንግዲህ ድርድርን በተመለከተ በእውነቱ በጦር ሜዳ ላይ ጥሩ ድል የሚያገኙ የኢትዮጵያ መንግስታት በድርድርን በተመለከተ ግን እጃቸው የገባ ጥሩ አጋጣሚዎችን አሳልፈው ሲሰጡ ከአንድም ሁለቴ ከ3ም 4 ጊዜ በታሪክ ተመልክተናል። እንግዲህ አሁን ያለው የኢትዮጵያ መንግስት ደግሞ በተለይም ደግሞ ላለፉት 40 እና ከዛ በላይ ዓመታት ኢትዮጵያ ላይ ጦርነት አውጆ ሀገሪቱን የደም አበላ ሲያፈስባት የኖረው ሕወሓት በተለይም ደግሞ ካለፉት 2 ዓመታት ጀምሮ ድጋሚ በጀመረው ጦርነት የብዙ ኢትዮጵያውያን ወገኖቻችን ነፍስ ተቀጥፏል።
ንብረት ወድሟል። የብዙ ሰዎች ህይወት ተመሰቃቅሏል እና አሁን ደግሞ ያ ጦርነት አሁን እልባት እያገኘ ባለበት ሰዓት በፈረንጆቹም ገፋፊነት ወደ ድርድር ጠረጴዛ ተመልሰናል። ፍርዴ እንግዲህ ልክ እንደቀደሙት መንግስታት ያሁን ያለው መንግስትም እጁ የገባውን እድል ሊያጣው ይችላል የሚለው የብዙ ሰዎች ስጋት ነው። እውነቱን ለመናገር እና ኤግዛክትሊ የሆነውን በተመለከተ ከደቡብ አፍሪካ እስካልሰማን ድረስ እንደዚህ ይሆናል ብሎ ለመገመት ራሱ በጣም አስቸጋሪ ነው። እንግዲህ ይሄ በተለይም ደግሞ ባለፉት 2 ዓመታት በእውነቱ በኢትዮጵያ በ30 እና በ40 ዓመታት እንኳን ያልጠፋ የሰው ነፍስ ቁጥር ነው አሁን ኢትዮጵያ ውስጥ የጠፋው። ሕወሓት ራሱ እንደሚናገረው በ17 ዓመት ጦርነት ከ60 እና 65 ሺህ ሰው ሞቶብኛል ነው የሚለው። እጥፍ እንኳን ብናደርገው 120 ሺህ እንደማለት ነው። በአንድ ጊዜ ወረራ ብቻ 3 ጊዜ ተደጋጋሚ ወረራን የፈጸመው በአንድ ጊዜ ወረራ ብቻ እንኳን ከ300 ሺህ በላይ የትግራይ ልጆች እንዳለቁ እናውቃለን። አጠቃላይ የጦርነቱን ኮስት የሂውማን ኮስቱን የሰው ነፍስ ብንቆጥረው በሚሊዮኖች የሚቆጠር ሰው ሳያልቅ እንዳልቀረ ይገመታል። የጠፋውን ንብረት መቼም ለመናገር ራሱ በጣም ከባድ ነው የሚሆነው እና እጃችን የገባውን እድል ልናጣው እንችላለን ወይ የሚለው እኔ እስካሁንም ደቂቃ ድረስ ስጋቴ ነው። ምናልባት ሰዎች ምን እያሉ ነው? ትዊተር ላይም ፌስቡክ ላይ ሌሎችም ቦታ ላይ ያለውን ታስታውሰው ትችላለህ ፍርዴ? አሁን ካሉት ጀምር መላክ ሄዶ ዛሬ ጠቅላይ ሚኒስትሩ ያሉት ነገር ነበረ። ምናልባት የሰሙት አይመስለኝም በእርግጠኝነት። እርሶ ግን ተመሳሳይ ነገር ስትናገሩ ስለሰማው ነው። ጠቅላይ ሚኒስትሩ ዛሬ ጎፋ ዞን ሆነው ወደ አርባ ምንጭ አካባቢ የተናገሩት ነገር ነበረ። በጦርነት አሸንፈናል ነው የሚሉት እሳቸውና በጦርነት ያገኘነውን ድል በሰላም መድገም አለብን፣ በሰላም ያገኘነውን ድል ደግሞ በብልጽግና መድገም አለብን ነው ያሉት እና ይሄ ቃል በቃል ንግግራቸው ነው፣ የዛሬ ንግግራቸው ነው ጠቅላይ ሚኒስትሩ። ስለዚህ ተረድተውታል። በጦርነት እንዳሸነፍን ምንም ጥያቄ የለውም። እሳቸው ቢሉም ባይሉም እኛም የምናውቀው ጉዳይ ነው፣ ማንም ኢትዮጵያዊ የሚያውቀው ጉዳይ ነው በጦርነቱ እንዳሸነፍን። ለዚህ ደግሞ ማረጋገጫው አቶ ጌታቸው ከ2 ወር በፊት በትግራይ ቴሌቪዥን ምንድን ነበር ስለነበረው በዚህ ወረራ ከዛ በፊት በጣም የሚያስቀው እኔ እንደውም ትናንት ዙሮ እየሳኩ ነበር። ከዚህ በኋላ ይላል አቶ ጌታቸው፣ ከዚህ በኋላ ወደ ትግራይ መሬት የምትዞር አፈሙዝ አትኖርም ብሎ ነበረ ቃል በቃል። ወደ ትግራይ መሬት የምትዞር አፈሙዝ አትኖርም፣ ትግራይ መሬት ላይ የሚጮህ የጥይት ድምፅ አይኖርም፣ የትግራይ እናት ከዚህ በኋላ የጥይት ድምፅ አሰማም፣ አይ ካን አሹር ዩ ነበር ሲላት የነበረው ለጋዜጠኛው። ይሄን መቼም አትረሱትም ኢትዮጵያውያን፣ ላከዶም ያስታውሳል። አይ ካን አሹር ዩ፣ ይሄንን አረጋግጥልሻለሁ፣ ካሁን በኋላ በትግራይ መሬት ላይ የጥይት ድምፅ አይሰማም፣ የትግራይ እናት የጥይት ድምፅ አሰማም፣ ወደ ትግራይ ድንበር ወደ ትግራይ መሬት አፈሙዝ አትዞርም ሲል ነበር። አሁን አፈሙዙ የት ነው ያለው? አሁን ጥይቱ የት ጋ ነው እየጮኸ ያለው? መድፉ አሁን የት ጋ ነው እየጮኸ ያለው? አሁን የጥይት ድምፅ መስማት አይደለም እያለቀሱ ያሉት እነማን ናቸው አሁን በዚህ ሰዓት? ስለዚህ ነጌታቸው የሚሉት ቅዠት የሆነ እየመጣ እንደሆነ ምንም ማረጋገጫ አለው። ከዛ አስቀጥሎ ምንድነው ያለው? የ2 ወር ትዝታ አቶ ጌታቸው ምን አለ መጣና በትግራይ ቲቪ አላማችን የዚህ የ3ኛው ዙር ወረራ አላማችን አብይ አህመድን እጁን ጎትተን አስገድደን ወደ ድርድር ጠረጴዛ ማምጣት ነው አለ። እንዴት ሲባል በቃ በክንዳችን፣ በቅልጽምና የሚሉት ማለት ነው። በክንዳችን እንደቀደመው ወልዲያን እንኖራለን፣ ደሴ እንኖራለን፣ ኮምቦልቻ እንኖራለን። በዚህ ምክንያት ህዝቡ ይሄንን ከዚህ በኋላ ወረራውን መቋቋም አይችልም፣ ስቃይን መቋቋም አይችልም። ስለዚህ ተገዶ አብይ አህመድ ወደ ድርድር ይመጣል ነበረ ሐሳባቸው ማለት ነው። ያም ከንቱ ሆነ፣ ቅዠት ሆኖ ቀረ። ዛሬ እነሱ ለማኝ ሆነው መጡ። በተቃራኒው እየለመኑ ነው። አሁን ተኩስ አቁም። እኔ እንግዲህ እንዳለመታደሉ ነው፣ አንዳንድ ሰዎች ቅር ሊላቸው ይችላል። ግን ያው በየቀኑ እንደ ጋዜጠኛም ጉዳዩን በየቀኑ ስለምከታተለው መጥቀስ ግድለኛል። መላክ ሄዶ ጠቅላይ ሚኒስትር አብይ አህመድ የተናገሩትን አንድ ነገር መጥቀስ ፈልጋለሁ። የዛሬ 5 ዓመት ራሱ የሁለቱ አባቶች በቤተክርስቲያን ያሉ አባቶች የኛ አባቶች ከተለያዩ በኋላ ሲታረቁ እና ወደ ሀገር ቤት እንዲገቡ ፓትርያርኩና ጳጳሳቱ ሲጠየቁ ትንሽ ጊዜ ይሰጠን ሲሉ ጠቅላይ ሚኒስትሩ የተናገሩት ቃል ነበር።
ይህች ጽዋ ከኔ አትለፍ የሚለውን የመጽሐፍ ቅዱስ ጠቅሰው ይህን ጊዜ አታሳልፉት፣ ይሄ ጊዜ አይለፍ ብለው ነበር። ከዛ ደግሞ የሆነ ጊዜ ይሄ ድል ካመለጠ አይገኝም ብለው ለትግራይ ሰዎችም ሲናገሩ ሰምቻለሁ። ለትግራይ አመራሮች ተው፣ ሰላም ይሻላል፣ ጦርነት አይበጀንም፣ እኔ ለትግራይ መላክ የምፈልገው ማስክ እንጂ ጥይት አይደለም፣ ተው፣ መታረቅ፣ መስማማት፣ መነጋገር ይሻላል፣ ይሄን ድል ካመለጠ አንድ ጊዜ አታገኙትም የሚል ነገር ደጋግሞ ሲናገሩ ነበር። እኔ አሁን ያን ነው ሪማይንድ እያደረኩ እያሰብኩ ያለሁት። ይሄ ተኩስ ማቆም የሚባለውማ ከዛ በኋላ የተሰጣቸው እድል ነው። ይሄ ጦርነት አይኑር የሚለውን እድል እነሱ እምቢ ብለው ጦርነት ጀመሩት። ከዛ ደግሞ እሺ በቃ የትግራይ ህዝብ ጥሞና ያገኝ፣ ይረስ፣ ይሰብስብ፣ ተኩስ እናቁም ብሎ ደግሞ ፌደራል መንግስቱ ሲዝፋየር የተናጠል ተኩስ አቁም ብሎ ሲመጣ ፌክ አሉት። ምንድን ነው ያሉት? እንደውም ሲክ ጆክ ነው ያሉት እኮ ሲክ ጆክ አሉና ተሳለቁበት። እንደውም ለማስታወሻ አምጥቻት ነበረ መላከ ሄዶ ይሄው ኤፒ የዘገበውን ነው 2021 ጁን 30 2021 ምንድን ነው ያሉት? ትግራይ ፋይተርስ ኢን ኢትዮጵያ ሪጀክት ሲዝፋየር አስ ሲክ ጆክ ነው ያሉት። የሚያም ቀልድ ማለት ይመስለኛል። በጥሬ ግርድፉ አይደል ብሎ ቀልድ ነው፣ ግን ቀልዱ የሚያም ነው ብለው ነው የተሳለቁበት። ጌታቸው ይሄንን አለ። አሁን ዛሬ ይሄንን ሲክ ጆክ የሆነውን ሲዝፋየር ነው በየደቂቃው ማለት በሚቻለው ሁኔታ እየጠየቁ ያሉት። በየቀኑ በየደቂቃው ሲዝፋየር እያሉ ያሉት። በእርግጠኝነት መናገር የምችለው ከዛሬው ከደቡብ አፍሪካው ውይይት ሲዝፋየርን ካገኙ ወይ ደግሞ እስኪ ለጊዜው ተኩስ ይቁም የሚል ውሳኔ ከተወሰነና በዚህ ከተስማሙ ለነሱ እንደ ድል አድርገው ሊቆጥሩት ይችላል። ግን ይሄ እኮ ቀድሞ ተሰጥቷቸው ነበር፣ እጃቸው ላይ ነበር። ስለዚህ እኔ ህወሓቶች በዚህ በደቡብ አፍሪካው አሁን ያገኛሉ ብዬ የማስበው ቀድመው በእብሪታቸው በትቢታቸው የገፉትን የተውትን ነገር ዛሬ ከብዙ ስቃይ እና ብዙ ወጣቶች ካለቁ በኋላ እንደገና ማግኘት። ቆጨኝ የሚል ዘፈን አስታውሳለሁ፣ በኢትዮጵያ ተዘፍኖ ነበር አንዳንድ ጊዜ። ቆጨኝ እንደዛ አይነት ነገር የፈለጉ ይመስለኛል። ግን ምን ለውጥ አለ የሚለውም እናየዋለን። ለማንኛውም ይሄ ነገር የዛሬው ስምምነትም ከሆነና ምናልባት እነሱም ጥሩ ነገር ጌን የሚያገኙበት ከሆነ ግን መላክ ሄዶ ሰሞኑን በትዊተር የሰማሁት ነው። ምናልባት ከ1 ሚሊዮን በላይ የሚሆኑ የትግራይ ወጣቶች አንዳንድ እናቶችም እህቶችም ሴቶችም በጦርነቱም የተሳተፉም ያልተሳተፉም በጦርነት መሃል በአሮር የበላቸውም ጨምሮ ከ1.2 ነው እንደውም በትዊተር ሰሞኑ ሲገለጽ የሰማሁት። በጣም ይዘገንን ቁጥር ነው። ግን ከ1 ሚሊዮን በላይ የሆኑ ንጹህ ሰርተው መብላት ሀገር መለወጥ የሚችሉ የትግራይ ወጣቶች በከንቱ ደማቸው ፈሶ ነው አሁን ወደ ደቡብ አፍሪካ ለስምምነት ለውይይት እንኳን እነዚህ ሰዎች ይሄዱት እና ይሄ በጣም ያሳዝናል። ምናልባት ስመለስ መላክ ሄዶም የዛሬ 2 ዓመት ይሄ ጦርነት ሲጀመር ጠቅላይ ሚኒስትሩ ይህንን ጦርነት ተጀምሯል ብለው የተናገሩበት ቪዲዮ አለ። እሱን እናየዋለን እንደው ለማስታወስ ያክል። እግዚአብሔር ስለፈርደ የተወዳችሁ አደባባይ ሚዲያ ሰዎች እንግዲህ እንደ ሁላችሁም ሁሉ ከደቡብ አፍሪካ ይሰጣል ተብሎ ላለፉት ሰዓታት ሲጠብቅ የነበረውን መግለጫ በመጠበቅ ላይ እንገኛለን። የመግለጫው ምን ሊሆን እንደሚችል ለመገመት በእውነቱ ምንም አይነት ፍንጭ የለም እስካሁን ባለው። ነገር ግን ጠበቅ ያለ ጉዳይ እንዳለ መረዳት ይቻላል። ሰሞኑን ሰማናቸው ጠቅላይ ሚኒስትር አብይ አህመድም ከተናገሩት እንደዚሁም ደግሞ ዛሬ መከላከያውን ጨምሮ በተለያዩ የመንግስት ተቋማት ሰሞኑን ሲሰጡ በነበሩ መግለጫዎች ስንመለከት ግን የእጅ የገባውን በጦር ሜዳ የተገኘውን ድል የኢትዮጵያ መንግስት አሳልፎ በንዝህላል ይሰጣል ተብሎ አይገመትም። ይሁን እንጂ በተለይም ደግሞ ከምዕራባውያኑ በኩል ይህ ነው የማይባል መጠነ ሰፊ የሆነ እጅ ጥምዘዛ ግን እየተካሄደ መሆኑን መገመት እንችላለን። ይሄ ጦርነት የተጀመረው የዛሬ 2 ዓመት ልክ በኖቬምበር 3 ለ4 አጥቢያ መሆኑን እናስታውሳለን። መሆኑን እናስታውሳለን። እኛም በዚሁ በስቱዲዮአችን እንዳደረግነው ይህንን የሚቀጥሉትን 3 ቀናት ቢያንስ መከላከያውን እየዘከርን በዛውም ደግሞ ታሪክን እያስታወሰን እንሄዳለን። ይሄ ጦርነት በተጀመረበት ወቅት ጠቅላይ ሚኒስትር አብይ አህመድ የተናገሩትን ለማስታወስ ፍርድ ያዘጋጀውን ቪዲዮ መስማት እንችላለን። አሁን የሀገሬ ህዝብ ሆይ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወቅተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል። ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን ሀገሬ ወገኔ
ህዝቤ ብሎ በብዙ ሺዎች መስዋዕትነት ከፍሎ ቆስሎ ደምቶ ደክሞ ሀገሩንና ህዝቡን የታደገው የሀገር መከላከያ ሰራዊት ዛሬ ምሽት ከመቀሌ ጀምሮ በበርካታ ስፍራዎች በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል። ይህ ጥቃት በሀገራችን እስካሁን ከደረሱ ጥቃቶች እጅግ አስነዋሪ የሚያደርገው ሰላም ለማስከበር በተለያየ ሀገር የተሰማራው የሀገር መከላከያ ሰራዊት እንኳ በውጭ ኃይሎች ያልደረሰበትን ጥቃት በገዛ ወገኖቹ ከጀርባው እንዲመታ፣ ብዙዎች እንዲሰዉ፣ እንዲቆስሉ፣ ንብረቶች እንዲወድሙ ተደርገዋል። ይህ የጥፋት ኃይል ላለፉት በርካታ ወራት እኩይ ተግባራት ሲፈጽም ቆይቷል። በተለይም በተለያየ የሀገራችን ክፍሎች ባሰለጠናቸው፣ ባስታጠቃቸው እና ባሰማራቸው ኃይሎች በንጹሃን ዜጎች ላይ እጅግ ዘግናኝ የሆነ ጥቃት ሲፈጽም መቆየቱ ይታወቃል። የዚህ ጥቃት ዋነኛ ዓላማ የሀገር መከላከያ ሰራዊት ትኩረቱን እንዲያጣ፣ እንዲበተን፣ ዜጎች በመከላከል ላይ እንዲያተኩርና ባሻቸው ጊዜ እዚያ ባለው ኃይል ላይ ጥቃት ለመሰንዘር የዘየዱት የእኩይ ዘዴ ነው። እንግዲህ እንደሰማችሁት ነው። ለማስታወስ ያክል ነው ኤግዛክትሊ 2 years 2 ዓመት ሆነው ማለት ነው። ነገ ምናልባትም ኖቬምበር 3 በዚህ ሀገር አቆጣጠር ያው 2 ዓመት ሊሆነው ነው ማለት ነው። እና አንዳንድ ጊዜ የታሪክ መገጣጠም ይገርማል። ምናልባት እንግዲህ ፈረንጆቹ ሲዘግቡ እንደዚህ አይነት ነገር ደስ ይላቸዋል። አሁን በተለያዩ ሚዲያዎች ታያላችሁ። ከዚህ በኋላ ያለው ዘገባ 2 ዓመት ሲሞላው 2 ዓመት ሲሆን ልክ በ2 ዓመቱ ኤግዛክትሊ 2 years እየተባለ ነው የሚዘገበው። ምናልባት ይሄ አሁን በደቡብ አፍሪካ ውይይት ሰላም የሚያመጣ ከሆነ እና ፍሬ ካለው ማለት ነው። ግን 2 ዓመት እኛ ኢትዮጵያውያን ያሳለፍነው ሰቆቃና የደረሰበት ቶርቸር ግን እንደዚህ በቀላሉ የሚረሳ አይደለም። በእውነቱ በ2 ዓመት ውስጥ እንዴት እንዳሳለፍ ነው ያው ሁላችንም እናውቃለን። ግን በዚህ 2 ዓመት ደግሞ የበለጠ ደግሞ ስንት ወንድሞቻችን እህቶቻችን አጥተናል። የራሳችን ሰዎች እነዚህ እኩያን ሰዎች የሚለውም መረሳት የሌለበት ጉዳይ ነው። በዛው የሰሜን እዝንም እያስታወስን እንድንሄድ ነው ማለት ነው። የተወደዳችሁ አደባባይ ሚዲያ ቤተሰቦች በዚሁ የፕሮግራም ማስታወቂያ መናገር ፈልጋለሁ። የፊታችን አርብ ወይም መጪው አርብ የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ከዲያቆን ዳንኤል ክብረት ጋር አንድ መርሃ ግብር ይኖረናል። ይህንኑ የሁለተኛውን ዓመት የመከላከያ ላይ የተፈጸመውን ግፍና አጠቃላይ የኢትዮጵያን አሁን ነባራዊ ሁኔታ በተመለከተ ውይይት የምናደርግበት መርሃ ግብር አዘጋጅተናል። እናንተም የመርሃ ግብር ተሳታፊዎች እንድትሆኑ ጥያቄዎቻችሁን፣ አስተያየቶቻችሁን በድምፅ እንደዚሁም በጽሁፍ እንድትልኩልን ከወዲሁ ማሳሰብ ፈልጋለሁ። ወደ በኋላ ላይ በተለይም ደግሞ በዋትስአፕ የምትልኩበትን በድምፅ የምትልኩበትን የስልክ ቁጥር በኋላ ላይ እናገራለሁ፣ አስታውቃለሁ። ለማንኛውም ግን ይህን የፕሮግራም ማስታወቂያ ከአሁኑ እንድትሰሙኝ በትህትና ማሳሰብ ፈልጋለሁ። የፊታችን አርብ በኢትዮጵያ ከምሽቱ 1 ሰዓት ላይ ከጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳይ አማካሪ ከሞዘጠባት ዲያቆን ዳንኤል ክብረት ጋር ቀጥታ ውይይት ይኖረናል። አብዛኛው መርሃ ግብሩ እንዲሆን የምንፈልገው ከእናንተ የመጡት ጥያቄዎችና አስተያየቶች የምናካፍልበት እንደዚሁም ከስቱዲዮ ያዘጋጀናቸው ጥያቄዎች የምናቀርብበት ይሆናል። ስለዚህ ጥያቄዎቻችሁን እንድትልኩልን ከወዲሁ ማሳሰብ ፈልጋለሁ። ጥያቄዎቻችሁን ብቻ ሳይሆን ደግሞ በድምፅ የምትልኩበትንም የስልክ ቁጥር ወደ በኋላ ላይ አይ ቲንክ ተጀምረዋል ይመስለኛል መላክ ሄደ progress of Ethiopia as a wholesome and an inclusive society will not be truncated. 14 months ago, the EU Commission Chairperson, Ambassador Musa Faki Mohammed, appointed me as High Representative for the Horn of Africa to promote peace, security, and stability. Over the last 14 months, I consulted regional leaders and stakeholders
within Ethiopia, within other IGAD member states, within Africa, and with development partners outside Africa. In Ethiopia itself, I visited some regions several times. While I visited Tigray region 8 times. Only last month, and for the purpose of the exercise that have brought us here, the chairperson of the AU Commission appointed my brother, President Uhuru Kenyatta, and my sister, the Deputy President or the former Deputy President of South Africa, Kunsele Mambo Ngunga, to join me in moving the process forward. Today is the beginning of a new dawn for Ethiopia, for the Horn of Africa, and indeed for Africa as a whole. Let me hasten to thank God for this new dawn. We have seen in practice and actualization what we have tried to achieve for ourselves over the years, and that is African solution for African problems. We also see in today's peace agreement signing exercise the implementation of Agenda 2063, which embodies silencing the gun in Africa. The two parties in the Ethiopian conflict have formally agreed to the cessation of hostilities, as well as to systematic, orderly, smooth, and coordinated disarmament, restoration of law and order, restoration of services, unhindered access to humanitarian supplies, protection of civilians, especially women, children, and other vulnerable groups, among other areas of agreement. The agreement also takes care of assurance of security for all concerned within and outside Ethiopia, monitoring, supervising, verification of implementation will be carried out by the AU high-level panel. For what you have achieved, delegates from both sides, working together among yourselves, we salute you, we commend you, and we congratulate you. Let me say to those facilitators, this moment is not the end of this process, but the beginning of it. Implementation of the peace agreements signed today is critical to the success of the process. On behalf of the AU, the panel members, the delegates, the observers, and the experts that have been around, I express our deep appreciation to President Cyril Ramaphosa and the government of South Africa for being a wonderful host and for such a splendid arrangement made for the success of these talks. The three observers here, the UN, the IGAD, and the US, as well as others who are not represented here,
are all very much appreciated. In this regard, we particularly thank the Africa Development Bank and the European Union for their financial support and the United Nations for their logistical support over the last 14 months. I must not forget to thank the staff of the Africa Union Commission, particularly those in the Department of Political Affairs, Peace and Security, led by Commissioner Adebabay, with the invaluable support of Director Sergio for their commitment and dedication to duty. Let me emphasize that the eyes of the world will now shift from the talks to the implementation. The leaders of both sides have supported the delegates to achieve what has been achieved. Finally, let me once again congratulate all the delegates. Well done. You have made all Ethiopians at home and abroad winners in this agreement. Please positively move on, move up, and move forward, leaving the past behind. Ethiopia is a great nation and shall continue to be a great nation and pride to all Africans. My brothers, I thank you and God bless you all. Thank you very much, Baba, His Excellency President Obasanjo. At this point, it gives me the honor to invite the head of delegation of the Federal Democratic Republic of Ethiopia, my brother, His Excellency Ambassador Redwan Hussein Rameto. Ambassador Redwan, please. Thank you very much. Excellencies, dear friends, on behalf of the participants from the Ethiopian government in these peace talks, I would like to express our heartfelt gratitude to the African high-level panel led by His Excellency former President Olusegun Obasanjo, the AU High Representative for the Horn of Africa, His Excellency former President of Kenya, President Uhuru Kenyatta, and Her Excellency former Deputy President of South Africa, Dr. Mzili, President of South Africa and AU member panel of the WISE. We've benefited from your immense leadership, experience, and wisdom over the course of these talks and in helping us get to South Africa. In these talks, you offered your guidance and support to the two sides. We are proud that you've shown the world there is a vial of wisdom in our continent and our capacity to resolve our problems. We are pleased that you accepted to support the implementation of the agreement we've signed today. Your work started with the initiative of the chairperson of the African Union Commission, His Excellency Mr. Musa Faki Mohamed. We applaud his vision and leadership. Commissioner Bankole Adoye, Dr. Alhaj Sajoba, and their colleagues deserve our appreciation for their tireless work. Our deep appreciation goes also to His Excellency President Cyril Ramaphosa, the President of the Republic of South Africa, and indeed to the people of the Republic of South Africa for their generous hospitality. We are grateful to Her Excellency Dr. Nadeli Pandor, South Africa's Minister of Department of International Relations and Cooperation, for the excellent facilities she put at the disposal of the talks. We are indebted to all her colleagues for putting an extra hours to ensure the conditions are for the peace talks to continue and reach these positive conclusions. We thank the observers, Dr. Wekina Geweyo, the Secretary General of IGAD, Sana Tete, the Special Envoy for the Secretary General of the United Nations for the Horn of Africa, and Ambassador Mike Hammer,
the U.S. Special Envoy for the Horn of Africa, for accompanying and supporting these peace talks. We shall count on their continued support to Ethiopia to quickly move towards rebuilding communities affected by this conflict. The level of destruction is immense, and thus that needs are massive. We thank our brothers from the other side also for their constructive engagement to allow the country to put this tragic period of conflict behind us. It is now for all of us to honor this agreement. We must be true to the letter and the spirit of this agreement. The people of Ethiopia expected more than the text of this agreement. They demand peace and harmony. They desire development. They have charted a promising and bright future. The government on its part will take various proactive measures to nurture democracy and inclusive development in the country. Our democratic institutions have started delivering tangible progress. We will continue the institutional strengthening process. We have charted an inclusive national dialogue process to put Ethiopia on a level stronger foundation. In the course of this conflict, we've also witnessed a complicated picture of the relations with various foreign actors. Our sisters and brothers from Africa remain true to their principled stance that Ethiopians must own and resolve their differences. They advised and encouraged us to reach this day. We hope others will learn that such a generous and firm direction is the one to take in dealing with such delicate situations. Friends of Ethiopia deserve also our special thanks. It is now time to revitalize our relations with our partners and put them on a solid footing based on principles of international law governing international relations. We look forward to exploring ways of reinvigorating our ties with all our partners. We thank you all for your patience and support of Ethiopia, and I invite you to visit us and admire the wonders of our country while we keep on joining hands for our future betterment and enjoy also our hospitality of our people. I thank you very much. Thank you very much, my brother, Ambassador Redwan. At this point is an opportunity to also call on my other brother, the head of delegation for the Tigray People's Liberation Front, Mr. Getachew Reda. Getachew. Thank you, Excellency, Mr. Olusegun Obasanjo, former President of the Republic of Nigeria and Chair of the AU High-Level Panel. His Excellency Uhuru Kenyatta, former President of the Republic of Kenya, Her Excellency Madam Fuzile Mulambo, former Deputy President of South Africa, Her Excellency Dr. Pallo, Minister of International Cooperation and Foreign Affairs of South Africa, Excellencies, partners, brothers and sisters. I would like to thank the AU and the AU High-Level Panel for having conducted a successful negotiation the last 10 days. Obviously, the last 10 days were not a particularly exciting experience in the sense that there was so much haggling over what would otherwise be considered trivial issues. But ultimately, the fact that we have reached a point where we have now signed an agreement speaks volumes about the readiness on the part of the two sides to lay the past behind them and to chart a new path of peace development. Making peace obviously has proved more difficult and more intractable and elusive than presiding over the killing and destruction, the killing of women and children and destruction of property. The war in our part of the country, the last 2 years, has claimed the lives of hundreds of thousands of people and has turned Ethiopia, once in the cusp of great economic progress, into a bad parody of itself and caused tremendous suffering to the people of the country. Our people have been killed not only through bullets, but also for lack of food and medicine
Our children do not go to schools. Our hospitals are not functioning because of the war. We have always felt this war was imposed on us, and we have always been ready to do everything in our power to stop this war. Now that we are here to sign an agreement, to at least explore the opportunity to see if we can make peace, and it is within reach. It will come as a relief not only to the people of Tigray, but also to the entire Ethiopian population. And I hope, it's my hope and expectation that the two parties will continue to honor their commitment and redouble their efforts to make sure that the agreement they have signed is implemented and in a manner that satisfies the interest of our people. As you know, the humanitarian crisis has been particularly dire, and the fighting in the last 70 days has claimed for more lives. As we are here ready to sign an agreement, thousands of combatants from both sides, as well as civilians, are losing their lives. So it is incumbent upon us not only to sign this agreement, but also to make sure that it's immediately implemented, and the follow-up activities that are required to make sure such an agreement is implemented to the fullest extent possible are carried through in earnest. And on our part, we are ready to do everything in our capacity to expedite the implementation of this agreement. And it's our hope and expectation that our brothers from Addis Ababa will do the same. Obviously, like I said, we cannot solve our problems when there is too much testosterone in the room. Obviously, some of you have been complaining that the delegates from both sides have little in the way of feminine presence. And people advise us that probably the presence of women would have made a difference as far as making peace is concerned. So when there is too much testosterone, and when there is too much willingness on the part of the two sides to fight till the hell freezes over, it is the children and the women who find themselves at the receiving end of the suffering. And unfortunately, it's unfortunate for myself and my comrades here who have once served in the same government. It took traveling all the way to South Africa. I'm not complaining that I traveled to South Africa. I have always loved being in South Africa, but it is quite tragic. It took a haggling of several months for us to come together and explore an opportunity for peace. Now that Chief Obasanjo, President Kenyatta, የተወደዳችሁ ተመልካቾቻችን እየተመለከትነው የነበረው እንግዲህ ደቡብ አፍሪካው የሰላም ውይይትን በተመለከተ እየተሰጠ ያለው ፕሬስ ብሪፊንግ ነው። ምናልባት በጣም በርካታ ሰው ሸርት ሊያደርገው ስለሚችል እንትኑ ተቋረጠ ይመስለኛል። ላይቭ ስርጭቱ እንደተመለሰ እንመለሳለን። our children who have been away from schools need to go back to schools or to whatever is left of our schools, because the destruction is quite immense, as everyone has pointed out. And the destruction in Tigray has been even more particularly immense. Our children have to go to schools, they have to have medicine, the humanitarian crisis needs to be addressed, and this requires not just a pause in peace, a peace pause, but a serious effort on the part of the two sides and the international community, more particularly the AU panel and the AU Commission, the AU as an institution, to do everything within their power to make sure that this agreement holds. As far as both parts are concerned, we have made painful concessions, because addressing the pains of our people is far more important than the kinds of concessions we have made. Yes, we have made concessions because we have to build trust, and we have to make sure that every one of us builds on that trust. But like President Obasanjo clearly pointed out, to sign an agreement is one thing, but to implement it is entirely different.
and our focus should be on implementing it, not because we are weary of fighting, but rather because our people deserve every ounce of it. It's our hope and expectation that both sides will remain faithful to the commitments they have entered. And it's also our hope and expectation that the verification and monitoring mechanism we are going to put in place will be an ironclad one, and the international community needs to throw its weight behind such a process so that we can avoid a relapse into the kind of traditional proclivity to resolve differences by shooting at each other. So I hope our effort to silence the guns would be followed through in earnest, and our people deserve all the peace in the world, and we need to rebuild communities which have already been shattered as a result of such a bloody war that has continued for the last 2 years and still continues. I know there are spoilers from nearby, from inside our ranks, from the neighborhood, and we also know they would not stop at nothing to sabotage our peacemaking efforts, and it is only through our collective resolve that we can hold these spoilers in check, whether they are from the entire neighborhood or from within our ranks. We have to tell them that there is no substitute for peace, that our people deserve all the peace in the world. All our mothers and sisters and our children deserve all the peace in the world. And for us, we are ready to do everything to make sure that no effort on the part of spoilers would set us back on our commitment for peace. Our decision to silence the guns should also serve as a basis for a continued political engagement that will help us resolve overarching political problems that have bedeviled the nation. And I know as long as we have this pause, as long as we continue to renew our commitments for peace, we still can find it within our hearts to mend things and to resolve political differences. And ultimately, it is only through political dialogue that problems of political nature can be resolved, and that commitment should always be there. Last but not least, I would like to thank once again all the people who have been involved in making this happen. More importantly, the high-level panel has been very instrumental, and I would also like to thank Hannah Tete, Workana Gawayo, and Mike Hammer for taking all the pain to bear with us while we are haggling among us each other, not to solve our own problems. Hopefully, they will remain engaged in the entire process, and we have every confidence in the panel and in the African Union and their commitment to carry through their responsibilities, and of course to make sure that our agreement, which we are signing today, becomes implemented into the fullest extent possible. Let's take this opportunity to once again recommit, rededicate ourselves to rebuilding our communities and to seek political and peaceful solutions to the problems that our communities face. Thank you. Thank you very much, Getachew. At this point, I would like to call on the representative of the observers, of the Federal Republic of Nigeria, Chief Olusegun Obasanjo, Your Excellency, President Uhuru Kenyatta, the former President of the Republic of Kenya, Your Excellency, Madam Funsile Malambo Nguka, the former Deputy President of the Republic of South Africa, Your Excellency, Dr. Naledi Pandor, the Minister of I'm sorry, I've got to make sure that I check my notes.
the Minister for International Relations and Cooperation of the Republic of South Africa, Your Excellencies, the representatives of the Federal Democratic Republic of Ethiopia, gentlemen representatives I'm sorry, I've got to make sure that I check my notes. The Minister for International Relations and Cooperation of the Republic of South Africa, Your Excellencies, the representatives of the Federal Democratic Republic of Ethiopia, gentlemen representatives of the TPLF from the Tigray region, thank you very much for the opportunity to make a statement on behalf of the observers to the Ethiopia peace process, the Executive Secretary of IGAD, Dr. Wakene Gebeyehu, the Special Envoy of the United States to the Horn of Africa, Ambassador Mike Hammer, and myself, the UN Special Envoy to the Horn of Africa. And perhaps, Your Excellencies, on a lighter note, I can bring down the testosterone. The last few days have been quite intense. And clearly, the path to arriving at this agreement has not been an easy one to tread. We wish to congratulate both delegations for their willingness to listen to each other and make the necessary important decisions to address each other's key concerns for the benefit of all of Ethiopia. This, however, is just the beginning of this journey, and implementation will require greater collaboration and actions to build confidence to return your beautiful and great country to peace. We are ready to continue to work with you in support of this effort. We want to express our sincere appreciation to His Excellency President Olusegun Obasanjo and members of the AU High-Level Mediation Panel, President Uhuru Kenyatta and Deputy President Phumzile Mlambo Nguka, for deploying your wisdom, your experience, and your patience in facilitating this process to assist the two delegations to arrive at this outcome. We also wish to thank the chairperson of the African Union Commission, Musa Faki Mohammed, for his leadership of the African Union Commission in support of this process. We must also express our great appreciation to His Excellency President Cyril Ramaphosa, President of the Republic of South Africa, Her Excellency the Honorable Minister of International Relations and Cooperation, and the Department of International Relations and Cooperation for their facilitation of this meeting and for their generous support to this process. This is an opportunity to chart a new course. The young men and women who have been mobilized to fight will now have the chance to return to their homes and their families. They will not have to live with the fear that this day could be their last. And their families will bless you for creating the conditions for them to be with their children. Not because they are not patriotic or ready to support their cause, but because life is a gift to be cherished, and children are a gift to be cherished. We as observers commit to support the implementation of this agreement, the humanitarian response in the first instance, and we are also ready to accompany this process of providing support and assistance in all three regions of northern Ethiopia, Afar, Amhara, and Tigray, that have been affected by the conflict, to help people rebuild their lives. It is time for the schools to reopen and hospitals to be supplied to provide medical treatment and relief, and also prepare to have commercial activity resume in earnest to strengthen and grow the economy. This is the time for the international community to come together and support Ethiopia in its efforts to repair and replace damaged infrastructure and rebuild and restore what has been lost. And we should be ready to make our contributions to this process. And finally, we would wish to thank the two delegations for the willingness to come to this agreement, and we commit to support the federal government and the regions affected as best as we can. Thank you very much for the opportunity. Thank you very much. At this point, I have the singular honor to invite Her Excellency
Dr. Naledi Pandor, Minister of International Relations and Cooperation of the Republic of South Africa. Dr. Pandor. Your Excellency, Chair of the Facilitation Panel, former President Obasanjo, Your Excellencies, former President of Kenya, President Uhuru Kenyatta, and former Deputy President of South Africa, former Deputy President Phumzile Mlambo Ngcuka, members of delegations of the Federal Government of Ethiopia, and those of the Tigray People's Liberation Front, officials from the African Union, senior officials from the Department of International Relations and Cooperation, distinguished observers, members of the media, I am the most relieved person in this room. When the African Union approached our office on the possibility of South Africa serving as host to a round of peace talks, I must admit I was initially extremely reluctant. And my response to the African Union was, I have to think about it. And after I've thought about it, I have to approach President Ramaphosa. When I spoke to President Ramaphosa, he said, of course, Minister, we cannot decline. It is a duty that South Africa must assume and undertake, right up to the logical conclusion of peace. So colleagues have to thank President Ramaphosa because I was very nervous. Allow me to welcome on behalf of the people and the government of South Africa the successful negotiation of this cessation of hostilities agreement between the federal government of Ethiopia and the Tigray People's Liberation Front. We extend our congratulations to the leaders on both sides. For us, this agreement signals a commitment to ending the use of force to settle differences and disputes, and confirms the correctness of our own country's principled policy position that political differences are best resolved through meaningful dialogue and diplomacy. This agreement also underscores the importance that the leaders on both sides have attached to the lives of their people, including to the fighting forces, to their families, to women in their communities, as well as to the suffering children of war. The message that comes out of these talks is clear. There are no winners in war, and wars do not solve problems. Invariably, the underlying reasons for conflict will persist unless they are resolved through dialogue. The use of force serves to destroy lives, livelihoods, infrastructure, and to merely prolong human suffering. This is why, as South Africa, we've always urged the African Union that as a continent, we must give much more focused attention to preventative interventions, structures, and mechanisms. Peace building is much more difficult than waging a war. The real heroes are those who work toward building peace and sustaining it. We therefore humbly call on the leaders of both sides to continue to work toward maintaining this peace through implementing the agreement in full, as they have committed to do in front of us. The engagement to build stability, to sustain peace, must continue in Ethiopia and lead to the securing of an enduring peace. We are honored as South Africa to have been the host for these talks, and we are keen to provide further support to the African Union
working closely with the facilitation team to ensure that peace is indeed maintained in our sister country, Ethiopia. It is absolutely imperative that we thank the facilitators and the observers for the hard work that has been undertaken. We thank His Excellency, President Olusegun Obasanjo, His Excellency, former President Uhuru Kenyatta, and Her Excellency, former Deputy President Phumzile Mlambo Ngcuka. We also thank colleagues of the African Union Commission and all the observers, as well as the resource personnel who have helped steer the talks. It is our hope as the people and government of South Africa that we are very soon going to be enjoying a celebration with the people of Ethiopia and indeed with all the people of Africa, because this agreement offers the hope that it is possible that as Africans we can silence the guns throughout the continent. Our President Ramaphosa, has directed me to congratulate all of you and to confirm his government and our country's readiness to continue playing any positive role that you may wish us to play. We are heartily encouraged by this example, and we are indeed really privileged and honored that this first sign that our path, our walk to silencing the guns is probably a successful one. We are absolutely privileged that that path and walk has begun here in South Africa. I thank you, moderator. Thank you very much, Honorable Minister. Excellencies, President Obasanjo, President Uhuru Kenyatta, Madam Phumzile, this brings us to one of the most important and critical points in today's signing ceremony. The parties' excellencies have agreed to issue a joint statement, and as a demonstration of their commitment and the bonds that bind them as brothers and sisters, is a two-page document with 12 paragraphs. They have divided them evenly and will have Ambassador Redwan Rameto read the first part of the joint statement, and that will be followed by Mr. Getachew Reda, which will bring us to the signing ceremony. So without further ado, I would like to call on Ambassador Redwan for the first part of the joint statement between the government of the Federal Democratic Republic of Ethiopia and the Tigray People's Liberation Front. Ambassador, over to you, please. Thank you, Dr. Ba. In fact, I offered Getachew read the first page, but he delegated me to begin, so I will humbly begin reading. Joint statement between the government of the Federal Democratic Republic of Ethiopia and the Tigray People's Liberation Front, TPLF. As per Article 3 of the Agreement for Lasting Peace and Permanent Cessation of Hostilities, the representatives of the government of the Federal Democratic Republic of Ethiopia and the TPLF have agreed to announce to the people of Ethiopia and the rest of the world that after 10 days of intensive negotiations have concluded a peace agreement. Second, we've agreed to permanently silence the guns and end the 2 years of conflict in northern Ethiopia. Three, the conflict has brought a tragic degree of loss of lives and livelihoods, and it is in the interest of the entire people of Ethiopia to leave the chapter of conflict behind and live in peace and harmony. Fourth, it is fundamental that we reaffirmed our commitment to safeguarding the sovereignty and territorial integrity of Ethiopia and to upholding the Constitution of the Federal Democratic Republic of Ethiopia. Thus, Ethiopia has only one national defense force. We've also agreed on the detailed program of disarmament, demobilization, and reintegration for the TPLF combatants
taken into account the security situation on the ground. Fifth, we've agreed that the government of Ethiopia will further enhance its collaboration with humanitarian agencies to continue expediting aid to all those in need of assistance. Six, we've agreed to implement transitional measures that include the restoration of constitutional order in Tigray region, a framework for the settlement of political difference, and a transitional justice policy framework to ensure accountability, truth, reconciliation, and healing. Thank you very much, Ambassador Redwan. Mr. Getachew. Seven, to start implementing these undertakings without delay, we have agreed to stop all forms of conflicts and hostile propaganda. We'll only make statements to support the expeditious implementation of the agreement. We urge Ethiopians in the country and abroad to support this agreement, stop voices of division and hate, and mobilize their resources for economic recovery and rehabilitation of social bonds. Eighth, the government of Ethiopia will continue the efforts to restore public services and rebuild the infrastructures of communities affected by the conflict. Students must go to school, farmers and pastoralists to their fields, and public servants to their offices. The agreement requires the support of the public for its smooth implementation. This is a new and hopeful chapter in the history of the country. 9, we express our gratitude to all actors contributing to the success of this endeavor, in particular, the African Union Commission Chairperson, the African High-Level Panel led by His Excellency former President Olusegun Obasanjo, supported by His Excellency former President Uhuru Kenyatta, and Her Excellency Dr. Phumzile Mlambo, former Deputy President of the Republic of South Africa. We thank the Chairperson of the African Union Commission, His Excellency Mr. Musa Faki Mohammed, Commissioner Bankole Adoye, and his colleagues for their tireless work during these talks. We rely on their continued support as we implement the agreement. 10, we thank His Excellency President Cyril Ramaphosa, the President of the Republic of South Africa, and Her Excellency Dr. Naledi Pandor, the Minister for the Department of International Relations and Cooperation of South Africa, for the excellent facilities they put at the disposal of these talks and their words of encouragement to the parties toward the successful results. We are indebted for the hospitality accorded to us by the people and government of the Republic of South Africa. 11, we are grateful to the people of Ethiopia for encouraging these talks and patiently waiting for the outcome. We are confident that they will embrace the results of these talks and ensure their timely implementation. 12, finally, we are confident that friends of Ethiopia and members of the diplomatic community will lend their support in rebuilding infrastructure in affected communities and the economic recovery of the country. We call on all types of media outlets to support peace, reconciliation, unity, and prosperity in Ethiopia. Jointly delivered at Pretoria, the Republic of South Africa, 2nd November 2022. Thank you very much, Ambassador Redwan and Getachew. Excellencies, with your permission and that of the Minister, may we give them a round of applause. Excellencies, at this point, we now have the formal signing ceremony. So we'll bring a table to the front, and I would like to invite Mr. Getachew Reda and Ambassador Redwan, if they can come to the table for the signing of this very important peace agreement. የተወዳጁ አደባባይ ሚዲያ ቤተሰቦች በህወሓትና በኢትዮጵያ መንግስት መካከል የተደረገውን ውይይትና ስምምነት በተመለከተ በቀጥታ ከደቡብ አፍሪካ የሚተላለፈውን ዝግጅት ነው እየተከታተላችሁ የምትገኙት። የዋና ዋናዎቹን ስምምነቶች በሁለቱም መሪዎች ተነግሯል። አሁን የስምምነቱን በተመለከተ ከኢትዮጵያ መንግስት በኩል አቶ ሬድዋን ሁሴን እንደዚሁም ደግሞ ከህወሓት በኩል አቶ ጌታቸው ረዳ ይፈርማሉ ማለት ነው። እንግዲህ አሁን እየተከናወነ የምናየው ምናልባትም በህይወታችን በጥቂት ሊያጋጥሙን ከሚችሉ ታሪካዊ ክስተቶች አንዱ ነው። አሁን አይናችን ላይ እየተከናወነ የሚገኘው
ከዛሬ ቀን ጀምሮ ዛሬ 20 30 40 50 ዓመት በሚጠቀሱ የታሪክ ሁነቶች ውስጥ ይሄ ዛሬው ዕለት የኢትዮጵያ ታሪክ ውስጥ አንድ ሁነኛ ቦታ ይዟል ማለት ነው በግራም ይሁን በቀኝ በኩል ስለዚህ ዛሬ በኢትዮጵያ መንግስትና በሕወሓት መካከል ዲስአርማመንት ወይም ደግሞ የትጥቅ መፍታት እና ሌሎች ጉዳዮችን በተመለከተ መስማማታቸውን ሰምተናል የስምምነቶቹ ዝርዝር ጉዳዮች በተመለከተ በአንድ ቀንና በሁለት ቀን ብቻ ሳይሆን ሳምንትና ከዛ በላይም ሊፈጅ በሚችል ሁኔታ ሊተነተን የሚገባው ነው ለማንኛውም ግን በጠቅላላ ሁኔታ በሁለቱ ክፍሎች መካከል ስምምነት ተደርሷል ስምምነቱን ደግሞ በኢትዮጵያ በኩል አቶ ሬድዋን ሁሴን እንዲሁም ደግሞ በሕወሓት በኩል አቶ ጌታቸው ረዳ የትናንትና የአንድ ፓርቲ ጓደኛሞች የአሁን ደግሞ ተቀናቃኞች በአንድ ጠረጴዛ ላይ ተቀምጠው በደቡብ አፍሪካ እየተፈራረሙ ይገኛሉ ፍርዴ ይሄ በጣም ታሪካዊ ቀን ነው የዛሬው ቀን እኛ እንግዲህ በዘመናችን የተሳተፍንበት ከዚህ በፊት ያየነው ነገር ነበረ ለንደን ላይ ታሪክ ራሱን ይደግማል እንደሚባለው ደቡብ አፍሪካ ደግሞ ዛሬ በተሻለ ታሪክ ራሱን ደግሟል የለንደኑ ብዙ የተሳካ አልነበረም የዚህ ፕሪቶሪያው ግን ስኬታማ ይሆናል ብለን ተስፋ እናደርጋለን ባጭሩ ኢትዮጵያ አሸንፋለች ማለት ይቻላል እንመለስበታለን በዝርዝሩ ምን አገኘ ነው የዛሬው ውይይታችን ተወዳጅ ተመልካቾቻችን እንዳትሄዱ በዝርዝር እንግዶችን አሳትፈን ምንድናቸው የተስማሙባቸው ጉዳዮች አምባሳደር ሬድዋን የጠቀሳቸው የሚለው እናያለን ያው እንግዲህ መጨባበጥ አይቀርም ይሄ ነው ለዚህ ነው እንግዲህ ያ ሁሉ ነገር የሆነው ያው እየተጨባበጡ ነው ሁለቱም ቃላት የለኝ የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ እንዲሁም የቀድሞው የኬንያ ፕሬዝዳንት ኬንያታ ምናልባት ድምፁ ከኔ በኩል አልመሰለኝም ፍርዴ አይ ከነሱ ሳይለንት አርገውት ይመስለኛል ፎቶ ብቻ ነው እንዲሁም የደቡብ አፍሪካ የውጭ ጉዳይ ሚኒስትርና ሌሎች ኃላፊዎች በተገኙበት እንግዲህ ፊርማው ተከናውኗል ማለት ነው ማይክ ሃመር ይናገራሉ ብዬ ጠብቄ ነበር ምክንያቱም አሜሪካ በዚህ ውይይት ላይ ሰፊ እጅ እንደነበራት ሁሉ አሁንም ይናገራሉ ብዬ ጠብቄ ነበረ እንግዲህ በሁለቱ ፓርቲዎች መካከል ወይም ደግሞ በኢትዮጵያ መንግስትና በሕወሓት በህዝባዊ ወያነ ሓርነት ትግራይ መካከል ስምምነት ተደርሷል ስምምነቱ በጣም ሰፊ ረጅም ጉዳይ ነው ተወሰኑትን ብቻ ልንጠቅስ የምንችለው ምናልባት ፍርዴ የመጀመሪያው እንግዲህ ሴሴሽን ኦፍ ሆስቲሊቲስ ተኩስ እንዲያቆም መስማማታቸው ያው የመጨረሻ ግቡ ነው ነገር ግን ቶታል ዲስአርማመንት ሕወሓት ትጥቅ እንዲፈታ መስማማታቸው የዚህ ስምምነት በጣም ትልቁ አካል ይመስለኛል ስምምነቱን ሙሉ በሙሉ እጃችን ላይ ገብቶ እያንዳንዱ ምን ማለት ነው የሚለውን እስካልሄድንበት ድረስ ይህንን ደግሞ በባለሙያዎች እስካላስተነተነው ድረስ ይሄ ዛሬ የተፈረመው ፊርማ ለኢትዮጵያ ሙሉ በሙሉ ድል ያስገኘ ነው አይደለም የሚለውን ለመገምገም ትንሽ ጊዜ የሚፈልግ ይመስለኛል ከዚህ ግን የተረዳሁት አንዱ ትልቁ ነገር ቶታል ዲስአርማመንት የሚለው ወይም ደግሞ ትጥቅ መፍታት የሚለው ተደጋግሞ ሲነገር ሰምታችኋል ከዛ ውጪ ያለውን ግን የሂደቱን ዝርዝር በተመለከተ ዋና ነጥቦችን በ12 ነጥቦች ለይተው ግማሹን አቶ ሬድዋን ሁሴን ግማሹን ደግሞ አቶ ጌታቸው ረዳ አንብበውልናል የቃላት ጦርነቱንም ጨምሮ ጦርነቱ እንግዲህ ጋብ እንዲል እና ሕወሓት ደግሞ ትጥቅ እንዲፈታ የሚለውን ነው እንግዲህ በዋነኝነት ያዝ ነው ዝርዝሩን በተመለከተ ግን በባለሙያዎች በሰፊው ልንመለስበት የሚገባ ነው መላክ ሄዶ እንግዲህ ባለሙያዎችን ጋብዘናል እንግዲህ ሰኞ ዕለት ውርርድ የነበሩ ሰዎች አስታውሳሉ እንግዲህ ዛሬ እስኪ ምን ተገኘ ምን አገኘ የሚለውን በሰፊው እንዲበታል በዚሁ አጋጣሚ ተወዳጅ ተመልካቾቻችን አሁን እየተከታተላችሁ ያላችሁ ላይክ ሼር እንድታረጉ ሰብስክራይብ እንድታረጉ በዚሁ አጋጣሚ እንጠይቃለን የአደባባይ ሚዲያ ዩቲዩብ ቻናላችን ሰብስክራይብ እንድታደርጉ ዛሬ እንጠይቃለን እስከ ዛሬ ብዙ እየጠየቅን አልነበረም ግን እንቅልፍ ያጣንበት ጉዳይ ነው በእውነቱ ዛሬ እንቅልፍ አልተኛንም ማለት ይቻላል ሁላችንም አሁን እየተባለ በየሰዓቱ እየተራዘመ ያው መጨረሻ ላይ እዚህ ደርሰናል ስንጠብቀው ነው ያደርነው በእውነቱ
ግን እንግዲህ እስኪ ደግሞ የዚህ ስምምነት ውጤቱ ነው ዋናውና ያሉት ነገሮች በአማርኛ ተተርጉመው እኛም ጋር እጃችን ላይ ደርሱም አሉ። የተለያዩ ምንጮች ደግሞ ከዛው ከደቡብ አፍሪካም የላኳቸው አሉ የወጡ አሉ። በየሚዲያው ምን ተባለ? የህወሓት አክቲቪስቶች ምን እያሉ ነው? እነ ማርቲን ፕላውት በየደቂቃው ትዊት እያደረጉ ነው። ምን እያሉ ነው? እነ ራሺድ አብዲ ምን እያሉ ነው የሚለውን የኛን ኢንሳይት እናስገባለን። እንደዚሁ እንግዶችን ጋብዘናል። ሰብስክራይብ አድርጋችሁ ላይክ ያደርጋችሁ ለሌሎች ሼር ያደርጋችሁ ጠብቁን። ይሄ ሴሪሞኒ እንዳለቀ እንመለስበታለን በትንታኔ። በእውነቱ ይሄ በጣም ታሪካዊ ነው። አሁን እንግዲህ ያው አቶ ሬድዋን ሁሴን ጥሩ እንቅስቃሴ እያደረጉ ነው በአዳራሹ ውስጥ። እሱን ነበር እየተመለከትኩ የነበረው መላምለው እና በሁለቱ መካከል ያለው በጣም የሚታይ ቪዚብል የሆነ ፋሻል ኤክስፕሬሽን ነው የሚታየው። እሱም የውይይታችን እንግዲህ አንዱ አካል ይሆናል። አዎ የቀድሞ ጠቅላይ የኬንያ ፕሬዚደንት ኬንያታ የዚሁ የውይይቱ አካል ናቸው። እንዴት ገቡ የሚለው ራሱን የቻለ ሰፊ ጉዳይ እንደነበረ የምታስታውሱት ነው። ህወሓት እንግዲህ ይህን አፍሪካ መር የሆነውን ውይይት ላለመቀበል በተለይም ደግሞ ኦሉሴጉን ኦባሳንጆን በግል በሳቸው ስማቸው ጠቅሶ የዚህ አካል እንዳይሆኑ መጠየቃቸውን የምናስታውሰው ነው። እንደማያምናቸው እና ሰፊ ዘመቻ ሲካሄድባቸው እንደነበረ በተከፋዮቻቸውም የፈረንጅ የህወሓት የሚዲያ አካላት ጭምር ሳይቀር ሰፊ ዘመቻ ተካሂዶባቸው ነበረ። የሆነም ቀረም ኦባሳንጆ ይህንን ጉዳይ ለዚህ ማድረሳቸው ሊመሰገኑ ይገባቸዋል። በዚህ እድሜያቸው ይህንን ጉዳይ ያውም ይሄ ሁሉ ዓለም አቀፍ ጫና ከአውሮፓም ከአሜሪካም ከህወሓትም ባለስልጣናትና ደጋፊዎቻቸው ሰፊ ዘመቻ ተደርጎባቸው ነገር ግን አሁን ባለው ሁኔታ ማጠናቀቃቸው የሚያስመሰግናቸው ብዬ ነው በራሴ የምወስደው ኦባሳንጆን። የኬንያው ፕሬዚዳንት ኬንያታ እንግዲህ በተለይም ደግሞ ኢትዮጵያ በተመለከተ የያዙት አቋም ምን እንደነበረ ሁላችንም የምናውቀው ነው። ዞሮ ዞሮ ግን በአሜሪካኖቹም በአውሮፓኖችም ግፊት የውይይቱ አካል ሆነዋል። እንግዲህ ምን ሰራ እዛ ውስጥ የሚለውን ዝርዝሩን ለማወቅ ጊዜ የሚፈልግ ይመስለኛል። አንድ ነገር በእርግጠኝነት ማቅረብ የሚቻለው ፍርዴ ምንድን ነው? የትኛውም የጦርነት ሁኔታ የሚፈጸመው ዞሮ ዞሮ ጠረጴዛ ላይ በሚደረግ ፊርማ ነው። የትኛው ፊርማ መፈረሙና ለጠረጴዛ ውይይት መድረሱ የአሸናፊውን አካል አሸናፊነቱን አይወስድበትም። ስለዚህ ዛሬ የኢትዮጵያ መንግስት በዚህ ባለ ሁኔታ ከህወሓት ጋር በፊርማ መገናኘቱ የግዴታ ነው። ለህወሓትም እንኳን ቢሆን ራሱ መጨረሻ ላይ ነገሮች የሚጠናቀቁት በፊርማ ነው። ምናልባት የስራው ዋናው ስራ ከጀርባ መሬት ላይ የሚፈጸም ቢሆንም ግን በጠረጴዛ ዙሪያ መገናኘት የግድ ነው እና ዛሬ በዚህ መልክ መጠናቀቁ አንድ ትልቅ ነገር ነው። ቶታል ዲስአርማመንት ትጥቅ መፍታት የተባለውን እና ሌሎችንም ውሳኔዎች በተመለከተ እንግዲህ በዝርዝር የምንሄድበት ይመስለኛል። ከአዳራሹ ሌላ ድምጽ እየመጣ አልመሰለኝም አይደለም ፍርዴ? አይ ቲንክ አለው መሰለኝ። ኦኬ ካለ ብንሰማው ጥሩ ነው። አይ ቲንክ የፎቶ ሴሬሞኒ ይመስለኛል። በድምጽ የለም፣ ድምጹ እንትን ያለ ነው። አሁን እንደምታዩት እንግዲህ ጋዜጠኞችም ታዛቢዎችም ካሜራማኖችም በአዳራሹ ዙሪያ ተደርድረው ነው ያሉት። አይ ቲንክ እንግዲህ ከዚህ በኋላ የፎቶ ሴሬሞኒ ይኖራል። ሳይኒንጉ ተጨርሷል፣ አልቋል። መፈረሙ ያው ሁለቱ አካላት ናቸው መጀመሪያ የፈረሙት። ከዛ በኋላ እንግዲህ የታዛቢዎቹ አደራዳሪዎቹም አወያዮቹም ታዛቢዎቹም ፈርመዋል። ኡሁሩ ኬንያታም ሲፈርሙ እያየን ነበር። አሁን ተጨማሪ እንግዲህ ዶክመንት ሊሆን ይችላል። ሬድዋን ሁሴን እየፈረሙ ነው ያሉት። ገና ፊርማው እየተካሄደ ነው። ግን እንደው ይሄንን ለመከታተል ምናልባት ስልክም በምንም እየነዱ የሚከታተሉ ብዙ ኢትዮጵያውያን ሊኖር ስለሚችሉ በእውነት የአዳራሹ ድባብ ራሱ ለየት ያለ ነው። እኔ አቶ ሬድዋን ሁሴን ላይ የፊት ገጽታ ላይ የማየውና አቶ ጌታቸው ረዳ ላይ የማየው የፊት ገጽታ በጣም የተለያየ ነው፣ ሰማይና ምድር ነውና አቶ ሬድዋን በጣም በጥሩ መንፈስ እና በጥሩ ሞራል ላይ ያሉ ነው የሚመስሉት። ከፊታቸው ስናይ ሁሉንም እየዞሩ ይጨብጣሉ። በትህትና ሲናገሩ እንኳን እንደው መጀመሪያ አቶ ጌታቸው እንዲቀድም ፈልጌ ነበር ብለው ነው እሳቸው የጀመሩት ማለት ነው ውይይት ነጥቦቹን።
ሁሉንም ሰላም ማለት ማግኘት እንደዚህ አይነት ነገር እያየን ነው። በአንጻሩ እንግዲህ አቶ ጌታቸው የተለመደ ይሁን አላውቅም የመጨናነቅ ስሜቱን እያየው ነው። ይሄን ኖት ሲያደርግ ነው እንደው ለሚከታተሉትን ለመንገር ነው። ያው ጭንቅላቱን የመያዝ ፊቱን የመዳሰስ እንዲህ አይነት ነገር ተመሳሳይ ነገር አሁንም በፕሪቶሪያ አዳራሽ ውስጥም እያየን ነው። በፍጥነት ማንበብ ይሄ የተለመደ የጌታቸው ባህሪ ይመስለኛል። የንደት ስሜት ይታያል ወደ ውስጥ ሳንቀባ ማለት ነው። ፋሻል ኤክስፕሬሽኖቹ ይሄንን ነው የሚያሳዩት። እንግዲህ በትዊተር እና በፌስቡክ and they will be distributed as follows: 2 copies, 1 copy each will be given to the representative of the Tigray People's Liberation Front. Another copy will be given to the representative of the federal government of the ኮፒው እየተሰጣቸው ነው። አሁን ኮፒው እየተሰጣቸው ነው። Another copy will be given to His Excellency President Olusegun Obasanjo, the High Representative for the Horn of Africa. የተስማሙበትን ዶክመንት ኮፒ እየተሰጣቸው ነው። I think እሱን እንዲልኩልን እንጠይቃለን። Another copy will be given to His Excellency Dr. Naledi Pandor, the Minister of International Cooperation for the Republic of South Africa. And then the final and 5th copy I will keep. I'll have to take this back to my bosses in Addis, to the chairperson of the African Union Commission. Thank you very much, Excellencies. At this point, Excellencies, ተመልካቾቻችን አሁን እየተከታተላችሁ ያላችሁ የአደባባይ ሚዲያ ቻናል ሰብስክራይብ እንድታደርጉ በትህትና እንጠይቃለን። ሰብስክራይብ እያደረጋችሁ ሰብስክራይብ አድርጉልን። በዚሁ አጋጣሚ እችን አጋጣሚ በጣም ያክል ነው። በጣም በርካታ ሰው አስተያየት እየሰጠ ይታየኛል። አንዳንዶችን ወደ ኋላ ላይ እንመለስባቸዋለን። ሰብስክራይብ ያላደረጋችሁ ካላችሁ ሰብስክራይብ እንድታደርጉ እንጠይቃለን። ወደ 89-90 ሺህ ሰብስክራይበር ደርሰናል። 100 ሺህ ሞልታችሁት እንድትወጡ እንጠይቃለን። በእውነት ዛሬ ለኢትዮጵያ ምንም ይሁን ምን በጎ ቀን ነው፣ ደህና ቀን ነው፣ ጥሩ ቀን ነው። ካሁን በኋላ የጥይት ድምጽ አንሰማም የሚል ምኞት አለን፣ ተስፋ አለን። ግን ደግሞ ኦሮሚያ ክልል ያለውን ሁኔታ ደግሞ እንደዚሁ ተመሳሳይ a copy of that statement will also be submitted to President Obasanjo and the panel, and the 2 delegations will get identical copies of the same document. Excellencies, at this point, this brings us to the session with the media, and what we have agreed with the Department of International Relations and Cooperation. This particular session will be moderated by their Director of Communications, Mr. Clayson. And what we agreed was the questions will be exclusively directed to the panel and not the delegations. And I think we'll encourage Mr. Clayson to make sure that all questions are directed to the panel and Dr. Naledi Pandor, but not the delegations. Over to you, Mr. Clayson. Thank you very much, Excellencies. So we do 3 questions. Bonkoena, please start. ለጋዜጠኞች ጥያቄ እድል እየተሰጠ Okay. My name is Sophie Mukwena from the South African Broadcasting Corporation. My question relates to women. I see men in ties and suits, no woman. One thing that the UN spoke about is that you will not have a lasting solution in terms of peace if you exclude the majority of the population. And in this case, you are talking about women. Why? And lastly, for peace to hold, you have to monitor and ensure that those who have a hand in fueling the conflict are on board. What's going to happen to Eritrea that's being accused of meddling in the affairs of Ethiopia, and the Ethiopian government also saying that there are international forces that are meddling in Ethiopia's affairs? Thank you. Khadija?
ተወዳጅ ተመልካቾቻችን አሁን የጥያቄና መልስ ሰዓት ነው። ጋዜጠኞች ጥያቄ እየጠየቁ ነው የሚገኙት። ከደቡብ አፍሪካ ብሮድካስቲንግ ሰርቪስ የተጠየቀ ጥያቄ አለ። Thank you very much for the opportunity. My name is Kolita Hunter from News 24 in South Africa. There has been a description of these talks today as being very tense over the past few days. If you can just give us an indication of what were some of the sticking points that threatened these talks from collapsing. And secondly, as part of this agreement, will the federal government reverse its decision to designate TPLF as a terror group? If any one of the members of the panel can please shed light on that. Thank you very much. Let's go to Reuters. That'll be the last question for this round. ብርተኛ መባሉ እንዴት ሊሆን ነው የሚል ጥያቄ ነው። ጥሩ ጥያቄ ነው። ሶስተኛው ጥያቄ ድል እየተሰጠው ነው። እንግዲህ እንዳጋጣሚ ያው ጋዜጠኞቹ የደቡብ አፍሪካ ጋዜጠኞች ናቸው። ከሌሎች ሀገራት ጋዜጠኞች ሄዱ አይመስለኝም። ከኢትዮጵያም Tim Cox from Reuters. My understanding of this agreement is that you've agreed to stop shooting each other, but obviously there's a lot of questions about what else needs to be agreed upon. I wondered if you could, if either delegation could talk about what still needs to be agreed and whether any progress has been made on that before you have a kind of full-blown political settlement. Thank you. The first question is about women probably as part of delegates and how much in the interest of women and children. Just read part of Article 4, which talks of protection of civilians. The parties shall protect the human rights of the civilian population and commit to holding applicable international humanitarian law instruments to which Ethiopia is party. The parties shall in particular condemn any act of sexual and gender-based violence, any act of violence against children, girls, women, and the elderly, including recruitment and conscription of child soldiers and support family reunification. Although I'm of course with the panel, we say we have a distinguished lady, not do we have a lady who was the deputy president of this great country, that is also a member of the panel of WIFE in the AU, and our contribution into the content, particularly protection for women and children and the vulnerable, was tremendous. As far as delegation is concerned, I will not be able to say anything about that. The other question, again, remember, is that, look, what were the sticky points? President Uhuru, I think you better than that, and then maybe you come up and say a little bit about women and children. And President Uhuru, you also talk a little bit about what was under the chart. It's part of the mission. Thank you, President. The points that came out or that were read out are only very general remarks about what the document contains.
but I think the two parties put in a lot of effort, especially when it came to laying out the principles and the objectives of this agreement. It goes into quite a bit of detail as to how disarmament will happen. It also talks a lot about humanitarian access, resumption of services throughout the country or throughout the affected areas. It talks about the process of reintegrating the Tigray region into the federal government. It talks about the return to constitutional order. It talks about the fact that disputes will be resolved politically and not through the guns anymore. It goes further and talks about processes and how women and children and civilians would be treated. But as has been stated, this is not all that needs to be done. We've gone through, for example, how this agreement shall be monitored and verified. The devil will be in the implementation, but it is our strong belief that from the commitment that we have seen from the two parties, they will deliver. And we, as the panel, plus our partners, stand ready to assist and will be part of the verification and monitoring process. The agreement, because it is between two parties, talks about their commitment to resolving the problems of Ethiopia as Ethiopians, and the fact that no party will engage in activities that are detrimental to the other. It talks about the ENDF being the only national army of Ethiopia and its duty and responsibility to safeguard the territorial integrity of Ethiopia. So that again lays out quite clearly that this is an Ethiopian problem to be resolved by Ethiopians. So we still have a lot of work to do in terms of beginning the political process. But the most important thing is the unwritten. And the unwritten is the building of trust and confidences between all parties concerned, and the recognition that the solution to the problems of Ethiopia lie in the hands of the people of Ethiopia. We are here to assist them in that process. And all we can ask and call for is any destructive force from whatever part that seeks to destabilize this process, either from within or from without, should take note that the people of Ethiopia now desire peace and now desire to resolve their internal issues through peaceful means. So I think that is what I want to say, Madam Kumzeli. I don't know if you'd like to add something. Yes, thank you. But I would just like to say that the main thing about this agreement is the silencing of guns. And it is also about ensuring that we stop the killing. We were very much aware throughout the negotiations about the importance of stopping the killing. And this is what we are hoping for as we announce this agreement. Also, Ethiopia is a complex country. These two parties are not the only two groups that are relevant for peace to happen in Ethiopia. So we are entrusting them with the responsibility of going back home to socialize this agreement, to make it acceptable, to ensure that many more people embrace and accept
this agreement. We know that they cannot convince every single Ethiopian, so they will learn to work with others who may have some concerns about this agreement. And that is why the support of the international community and everyone else who wish peace for Ethiopia is going to continue to be important. We need to accompany them for them to fulfill their task as best as possible. On the issue of women, indeed, I think we're committed to each other on this side as the panelists that will ensure that we always have women in our teams as we move forward, and nudged the colleagues on both sides to do the same. One of the parties እንግዲህ የተመለከትን የምንገኘው ለተጠየቁት ጥያቄዎች በሶስት ጋዜጠኞች ለቀረቡ ጥያቄዎች መልስ እየሰጡ ነው። ሙሉነህ እንኳን ደህና መጣ። በእውነቱ በዛሬው ታሪካዊ ቀን ላይ ባትገኝ ነበር እንግዲህ የሚቆጭህ በመገኘት ይችላል። እንግዲህ አንደኛው እንፈጽምና ጥያቄዎቹን ምናልባት ዋናው ሀሳቦች እንዳልፉ ወደ ውይይታችን እንመለሳለን። አይ ቲንክ ጥያቄዎቹ የተነሱት ጥያቄዎች ምናልባት እንደውም ትንሽ ጓጉቼ የነበረው የኤርትራ ጉዳይ ስለተነሳ በስምምነቱ ላይ ምንም ስላልሰማውና ስላላየው በጥያቄ የኤርትራ ጉዳይ ተደጋግሞ ስሟ እየተነሳ ነው በዚህ ግጭት እና ምን ሆነ የሚለውን ነገር ጥያቄው ላይ ተነስቶ ስለነበር እሱን የሚመልሱ ከሆነ ነው። ከዛ በፊት የሴቶች ተሳትፎ ማነስ እንደዚህ የሚለው ያው ተነስቷል ተመልሷል። ትንሽ ድምጹ ዝቅ ያለ ስለሆነ አይ ቲንክ እንግዲህ የተከታተልን እኛም አፕዴት የምናደርገው ይሆናል። ወደ አስተያየቶች ብናልፍ የተሻለ ይመስለኛል። መላከው በርካታ ሰዎች በዚህ ድርድር በዚህ ስምምነት ላይ ብዙ ነገር እያሉ ነው የሚገኙት። እሱንም እያነሳን እንቀጥላለን። እንግዲህ ይሄንን ስምምነቱን በተመለከተ ዶክመንቱ ሙሉ በሙሉ እጃችን ላይ እስካልገባና በደንብ መመልከት እስካልተቻለ ድረስ 100% እንዲህ ነው ብሎ መናገር የሚከብድ ይመስለኛል። ዲቴሉን በተመለከተ ሙሉነህ እንዴት አገኘኸው? በአጠቃላይ ያለውን እንዴት አየኸው? ደግሞ አንተም የዲፕሎማሲም ሰው እንደመሆን ከኛ በተሻለ ነገር ጌታቸውና ይቅርታ በጣም ይቅርታ ጌታቸውና ኡሁሩ ኬንያታ በጣም በፍቅር በወዳጅነት ስሜት ነው ሰላም እየተባባሉ ያሉት። ፎቶግራፎችን እያየው ነበር ቅድም ከስክሪንሾት የተወሰዱ በምናልባት በኋላ ላይ ጊዜ ካገኘ እነሱንም እናሳያለን። ሙሉነህ ወደ አንተ እንምጣ። ለዚህ ነበር በሬን ያረድኩት ነው የተባለው። ይሁሉ ወጣት የታረደው ይሁሉ ህዝብ ያለቀው ለዚህ ነበር ማለት ነው። እኔ በጣም ስሜቴን በጣም እንትን ነው እውነቱን መናገር አለብኝ። የተከፈለ ስሜት ነው ያለኝ። የተከፈለ ስሜት ያለኝ ምክንያት ኢትዮጵያ ከገባችበት ቅርቃር መውጣት እንዳለባት እረዳለሁ። የሰላም ስምምነት ያስፈልጋታል። ይሄንን ደግሞ በውስጣችን ቢከብደንም ስሜቱ ከባድ ቢሆንም ዋጋ መከፈል ቢኖርበትም ያን ማድረግ እንዳለብን ይገባኛል። at the same time ደግሞ ለዚህ ሁሉ መከራ መዳረጋችን ለዚህ ሁሉ መከራ የዳረገን አካል መኖሩ ባይምሯችን ሁላችንም ኢትዮጵያኖች የሚቀመጥ ነው። አሁን ወደዛ ከመሄድ ይልቅ ሞር ወደ ስምምነቱ ይዘቶች ላይ ብመጣ ይገባል። again እኔ ሰርፕራይዝድ ሆኛለሁ በነገራችን ላይ በውጤቱ ሰርፕራይዝ በአማርኛችን ተደንቅ ያለው ወይም ተገርም ያለው እንዲህ አይነት ስምምነትን አልጠበቅኩም። ያልጠበቅኩባቸው ምክንያቶች በተለይ ከቲፒኤልኤፍ አፈጣጠር ከባህሪው እስከዛሬ በዚህ ፕሮግራሞች ስናቀርብ ከነበራቸው ብዙ ሁኔታዎች አንፃር ማለት ነው። በዚህ አይነት ስምምነት ውስጥ መደረሱ ለኢትዮጵያ እንግዲህ ዝርዝሩም አናቀው ብዙ ነገር እንዳለው ነው። ያው መናወራው ኮንቴክስቱ አድማጭ ተመልካች እንዲረዳልኝ የምፈልገው ማናቃቸው ዝርዝር ሁኔታዎች አሉ። እኛ ከላይ ያሉትን የዝርዝር ነጥቦች ግን መሰረት አድርገን መነጋገር እንችላለን። በዚህ ስምምነት ለኔ በጣም ጉልሁ ነገር የቲፒኤልኤፍ ዲስአርማመንት ነው።
ትጥቅ መፍታት ይሄ በጣም ትልቅ ነገር ነው። በርግጥ የተሸነፈ ኃይል ነው። ብዙዎቹ ከተሞች በኢትዮጵያ ጥምር ሰራዊት ውስጥ እጅ ናቸው ያሉት። መቀሌና አካባቢውን የቀረችው በርግጥ ያሉት በተበታተነ መልኩ የተለያዩ ጋራ ሸንተረሮች አካባቢ እንጂ ይሄ ነው የሚባል ይዞታ የለውም። ቢሆንም ግን አሁንም ካሁን በኋላ ሊሞቱ የሚችሉ ሊገደሉ የሚችሉ ሊሰው የሚችሉ ሰዎችን ወታደሮችን ስናስብ ያንን ማስቀረት ቀላል አይደለም። በተለይ ደግሞ መቀሌ ትልቅ ከተማ ከመሆኑ አንፃር እንግዲህ ዛም ሊገጥሙ ከሚችሉ አንዳንድ ሁኔታዎች አንፃር ይሄ ዲስአርማመንቱ እንዲሁም እናናንቀው አይደለም። ቲፒኤልኤፍም አመራሩም በዚህ ጉዳይ ላይ ሊስማማ መገደዱ ትልቅ ስኬት ነው። ይሄ የአክብሮት ለኢትዮጵያ ሰራዊት መሆን አለበት። የኢትዮጵያ ሰራዊት ነው ይሄንን ፊርማ ያስፈረመው። ይሄ ድል ነው። በዲፕሎማሲ በምናምን ቀብተን ማናልፈው የኢትዮጵያ ሰራዊት ድል ነው። ይሄ ፊርማ ቲፒኤልኤፍ ተገዶ የፈረመው ይሄ አንዱ ነገር ነው። ሁለተኛው እናም በተመሳሳይ መልኩ እኔ ጥሩ ውጤት አድርጌ የምወስደው እነዚህ ጦር መሳሪያ ያወረዱ ኃይሎች ጦር መሳሪያ ያወረደው የነገ ፈተና እንዳይሆኑ እነሱን መልሶ ታድሶ መስጠት ወደ ሰላማዊ ህይወት እንዲመለሱ የማድረግ እና ይሄም ደግሞ የኢትዮጵያ ፌደራል መንግስት ሉዓላዊ ኃላፊነትና ስልጣን መሆኑን ስምምነት መደረሱ ደግሞ ሌላ አይነት የሰላም እንቅፋት እንዳይመጣ ትልቅ ነገር ነው። ሶስተኛ እኔ በዚህ እስካሁን በታወቁት በፊት ለፊት በተናገሩት ነገሮች ላይ የተደሰትኩበት እና መረጃዎች እየወጡ ያሉት ቲፒኤልኤፍ ያቋቋመው ምንም አይነት የመንግስት መዋቅር የሚባል ክልሉን በመምራት ደረጃ is no more ያ ፈርሶ አዲስ በሚዋቀር ጊዜያዊ አስተዳደር እንደሚተካ ነው የገባኝ። ስለዚህ ይሄ ጊዜያዊ አስተዳደር አሁን የገባኝ እንዲሁ መገመት የምንችለው በዘላቂነት አሳታፊ የሆነ ምርጫም ተደርጎ ሌሎችም እንግዲህ ሰፊ እና ረጅም መንገድ የሚወስዱ ነገሮች ቢሆንም እነሱ ተደርገው ትግራይ ውስጥ ቋሚ አስተዳደር እስኪመሰረት ይሄ የፌደራል መንግስቱ ፕሮሮጌቲቭ መሆኑን ልንረዳ ችለናል። ይሄ ትልቅ ነገር ነው። የቲፒኤልኤፍ መዋቅር ይፈርሳል ማለት ነው በአማርኛ ሌላ አይደለም። ይሄንን እንዲስማሙ ማስቻል አሁንም የኢትዮጵያ ሰራዊት ያስጨበጠው ድል አድርጌ ነው የምቆጥረው። አንዱ ምናልባት ቲፒኤልኤፍ ምን አግኝቶ ነው ታዲያ የሚል አይነት ጥያቄም ሊያጭር ይችላል። እዚህ ውስጥ ኢትዮጵያ መንግስት ትጥቅ ካስፈታ አዲስ የአስተዳደር መዋቅር ለመዘርጋት ቲፒኤልኤፍ ተገዶ ከፈረመ ቲፒኤልኤፍ ምን አተረፈ የሚል ጥያቄ ሊያስነሳ ይችላል። ቲፒኤልኤፍ ራሱን ነው እንግዲህ አመራሩን ከሞትና ከመሳሰሉ የተረፉትን አመራሮቹን ያተረፈው የሚመስለኝ። አንድ አምነስቲ የሚባለውም ነገር ያለ ይመስላል እዚህ ውስጥ ተጠቅሷል በዋና አደራዳሪው። ሪኢንቲግሬሽን የሚል ስላለ ምናልባት እዛ ውስጥ የሚጠቃለል ይመስለኛል። እሺ ሪኢንቲግሬሽኑ ሞር ለእንትኑ ነው ይሄ ለታጣቂው ለተዋጊው ነው። ግን መሪዎቹ መቼም ላይጨምር ይችላል ብለህ ታስባለህ? ይሄ ሪኢንቲግሬሽኑ የነሱ ወደ አምነስቲው ነው ሞር የፖለቲካል እንትን ስለሆነ ኃይል ስለሆነ ወደ አምነስቲ ያገኛሉ ነው። ማለትም በምንም አይነት ወንጀል ላይ ጠየቁ ከውጭም ያሉ ጭምር ይላል። በነገራችን ላይ ኢትዮጵያም ውስጥ ከኢትዮጵያም ውጭ ያሉ ይላል እና አምነስቲው ለቲፒኤልኤፍ አመራሮች ዙሪያ ላይ ለነሱ እንግዲህ ዋስትና ሞር የተጨነቁበት ጉዳይ እንደሆነ ግልጽ ነው። ያችን ነው እንግዲህ ያገኙት የሚመስለኝ። ሌላው ቲፒኤልኤፍ ተደጋጋሚ የሚናገራት
የኮንስቲቱሽናል ኦርደር ምናምን የሚሏት አለ። በኢትዮጵያ መንግስትና በቲፒኤልኤፍ ያተረጓጉም ክፍተት ይኖራል ብዬ ከማስባቸው አንዱ ጉዳይ ነው። በነገራችን ላይ ቀሲስ የሰላም ሂደቱን ስምምነቱን ጥያቄ ውስጥ የሚከትና የውዝግብ በር የሚሆነው አንዱ እሱ ነው። የኢትዮጵያ መንግስት ኮንስቲቱሽናል ኦርደር ሲል የፌደራል መንግስት አለ፣ ስርዓት አለ፣ ህግ አለ፣ የውጭ ጉዳይ ሚኒስተር አለ፣ መከላከያ ሚኒስተር አለ፣ የገንዘብ ሚኒስተር አለ። እነዚህ ነገሮች የፌደራል መንግስቱ አካላት ናቸው። ሀገሪቷ የምትተዳደርባቸው ህጎችና ስርዓት ደንቦች አሉ። እነዚህን ተገዢ መሆን አለበት የትግራይ ክልል ወይም እዛ ያለው አካል እንደ ማንኛውም ኢትዮጵያ። የሚነሱ ማንኛውም ጥያቄዎች ቢኖሩ ህገ መንግስቱን ማዕቀፍ ያደረገ መልስ ይሰጣል ነው የኢትዮጵያ መንግስት አቋም። እንግዲህ የሚታወቁ የቆዩ ናቸው እነዚህ ነገሮች። በቲፒኤልኤፍ አንግል ግን ኮንስቲቱሽናል ኦርደር ሲጠይቁ ምን ሲሉ እንደነበር ካለፈ ታሪካቸው ባለፉት 2 ዓመታት በተለይ ከዛም ትንሽ ቀደም ብሎ ስንሰማው ነበር። እቺን መንደር ስጡኝ፣ ያቺን ቦታ ስጡኝ፣ እቺ ጥቅሜ ተሟላ፣ እቺ እንዲትበል ምናምን የምትባለው ጨዋታ ማለት ነው። በርግጥ እሱን አሁን የመጠየቅ አቅም ይኖራል ብዬ አላስብም ቀሲስ። እንግዲህ ፍርዴ ብዙ ኢትዮጵያኖች እዚህ ላይ በጣም ትኩረት አድርገው እኛ ህይወት ፒኤልኤፍ በኃይል ተቆጣጥሯቸው የነበሩ ቦታዎች አሉ፣ አሁን ሪስቶር ተደርገዋል። በእነሱ ጉዳይ ላይ ምን ይሆናል የሚለው በኢትዮጵያ ሰላምና መረጋጋት ዙሪያ ላይ እነዚህ ነገሮች ወሳኝ አጀንዳዎች፣ ወሳኝ ጉዳዮች እንደሆኑ ግልጽ ነው። እነዚህ ዝርዝር ውስጥ ስምምነት ውስጥ ተነስተው ከሆነና ንግግር ከተደረገባቸው ልክ ስናቅ ብንነጋገርባት ይሻል ይሆናል። አሁን ስፔኩሌት አድርገን ይሄ ነው ያ ነው ከምንል ማለት ነው። እናናቸል ግን እንደው ሰብሰብ አድርጌ ሳየው በውስጤ አንዱ በጣም ሲብላላ የነበረው ነገር በደርግም ስርዓት በአፄ ኃይለ ሥላሴም ስርዓት ከኢትዮጵያ አማጺ ኃይሎች በተለይ ከህዝባዊ ምንድነው ግንባር ነው የሚባለው ህግደፍ ነው የሚባለው የኤርትራ ሰራዊት ማነው የኤርትራ መንግስት ወይም በጊዜው የሻዕቢያ ጋር ለስምምነት ለድርድር የነበሩ ድሎችን ኢትዮጵያ አልተጠቀመችም በአግባቡ የሚሉ ብዙ ሀያሲዎች አሉ። አንዳንዴ ተጎድቶ የሚደረግ ነገር አለ። ምናልባት እነዛ አይነት ድሎች ኤርትራን ከኢትዮጵያ ጋር አንድነቷን ጠብቃ እንድትቀጥል ያስችሉ ነበር ወይ ብዬ አንዳንዴ ራሴን የምጠይቃቸው ጥያቄዎች ስለሆኑ በዚህ ፕሮግራም ቀሲስ ደጋግመን ስንነጋገር እኔ አንድ የምጠቅሰው ነገር ነበር። ይሄ ጦርነት ሲቋጭ ምን ውጤት ነው ቁጥር አንድ የምትፈልገው ለሚለኝ ለማንኛውም የኢትዮጵያን የግዛት አንድነትና ሉዓላዊነቱን አረጋግጦ ማለፍ አለበት ነበር ማለት አይ ቲንክ ይሄ ዴሊቨር አድርጓል። በዛ ማለት ያው በስም ደረጃ ጠቅሰውታል እኮ ይሄንን ጉዳይ ጠቅሰውታል። እሺ ይሄ ከጸና ተግባራው ላይ አሁን እንደ ስምምነቱ ሚሄድ ከሆነ መንገራጋጮች ይኖራሉ። በነገራችን ላይ ኤክስፔክት አደርጋለሁ ከቲፒኤልኤፍ ባህሪ አንፃር ምን ያህል ሰራዊቱን የተበተነውን መቆጣጠር ይቻላል ምናምን የሚለው ብዙ ነገሮች ሌሎችም የውጭ እጆች ምንም ስላሉ ፕሮሰሱ ሊወሳሰብ ይችላል። ግን አልቲሜትሊ የትግራይን ህዝብና ትግራይ ክልልን የኢትዮጵያ አካል የኢትዮጵያ መሰረት ከሆኑት ውስጥ ሆኖ መቀጠላቸውን ያረጋገጠ ስምምነት ነው። ለምን ገንጣይ አስገንጣዮች በመሃል ገብቶ አንድነታችን ያናጉ አሰፍስፈው ለነበሩ ኃይሎች ይሄ ትልቅ ባድ ኒውስ ነው ለነሱ። ለኛ ለኢትዮጵያኖች ደግሞ በምንም አይነት ዋጋ ተከፍሎ የሀገርን አንድነት ማስጠበቅ ስፕራይስለስ ለአሁኑ ላለነው ዜጎች በዚህ ዘመን ዋጋ ለከፈለው በዚህ በስንት ህመም አልፎ እንደተሳካ እናውቀዋለን። ፔኑ ሊንገር ሊያደርግ ይችላል የተወሰነ ጊዜ፣ ግን አልቲሜትሊ ግን ካሁን በፊት ዋጋ ተከፍላ ነፃነቷን አንድነቷን ያስከበረች ሀገር በዚህም ዘመን በእኛ ትውልድ ቢያንስ አሁን ያለችው ኢትዮጵያ የግዛት አንድነቷንና ሉዓላዊነቷን ማስጠበቅ ትርጉም ያለው ነገር። አድቨርሲቲው ከባድ ነው ነበር። ከዚህ አንፃር የኢትዮጵያን ግዛትና ሉዓላዊነቷን
አንድነቷን ማስጠበቁ የዚህ ፕሮሰስ ውጤት አይ ቲንክ ጥሩ በጣም ጥሩ ከሚባሉት ነገሮች አንዱ ነው ምናልባት በመሃሉ ደግሞ እናንተ እየገባችሁ ያሳባችሁኝ እንደዚህ ብናረግ ይሻላል ድምጽ የጎርነን ያለው በነገራችን ላይ ሳልተኛ ነው ያደርኩት ይሄን ነገር መከታተል አለብኝ ብዬ እንደሁላችን እቺ ትንሽ ዋጋ ነች ለእያንዳንዳችን እርግጠኛ ነኝ በጣም ብዙ ኢትዮጵያዊ ሳይተኛ ነው የሚያድረው በተለይ በውጭ ያለ ነው ለኛ ሌሊት የሆነው አገር ቤት ኦፍ ኮርስ ቀን ነው ምን ተኛበትም ሁኔታ አይደለም እግዚአብሔር የመከራ ቀናችን አሳንሶ ይብቃችሁ ብሎ ይሄ ስምምነት ጸንቶ የትግራይ ህዝብ የተቀረመ የኢትዮጵያ ህዝብ ፎይታ አግኝቶ እነዚህም ከልካቸው በላይ በቴቢት በእብሪት ለገባንበት መከራ የዳረጉን ኃይሎች አይ ቲንክ የሚማሩበት እንደሆነ ተስፋ አደርጋለሁ ሌሎችም ደግሞ ያንን አይተው በኃይል የፈለግነውን ኢትዮጵያ ህዝብ ላይ እንጭናለን የሚሉ ሌሎችም የውስጥ ኃይሎች ከዚህ ፕሮሰስ ሊማሩ ይችሉ ይሆናል ብዬ ተስፋ አደርጋለሁ በኃይል ኢትዮጵያን ማንበርከክ እንደፈለጉ ከአንድ ሰፈር ተሰባስበው ኢትዮጵያን እንደፈለግን ላርግ ማለት እንደማይቻል አይ ቲንክ ጥሩ ማሳያ ነው እና ሶፋር እንግዲህ ዲቴሉ ማላቃቸው እንዳሉ ሆኖ ነው ቲፒኤልኤፍ መሳሪያ ወርዶ በህግና ስርዓት ተገዛለው ማለት ለኔ አይ ቲንክ ቪክቶሪ ግን ውጭ ጉዳይ ሚኒስተር የአልጀርስ ስምምነት ሲፈረም ነበርኩኝ በነገራችን በአጋጣሚ ቅዳሜ ቀን ነበር መሰለ ለሳሳት ይችላልው እዛ ነበርኩኝ ቦታው ላይና ጁኒየር ዲፕሎማት ነበርኩ ያ ስምምነት እንዴት ተደርጎ ተጣሞ እንደቀረበና የኢትዮጵያን ህዝብ ዲሲፕሊን እንደተደረገ እንደሚረዳ ሰው እንደዚህ አይነት ዲሴፕሽን በዚህኛው ስምምነት ይኖራል ብዬ ተስፋ አላረግም አልጠብቅም የሚመጡትን ዲቴይሎች ከዚህ ዝርዝር ዲቴይሎች ግን እናያቸዋለን በተለይ ደግሞ ለኛ አሰፍስፈው እነዚህ ምዕራባዊ ምናምን ብዙ ጣጣውስ ሊከቱን የፈለጉ ኃይሎች አይ ቲንክ እጃቸውን እንዲስቡ ጥሩ አጋጣሚ ነው የኤርትራውና ከቸለለ እኔ ፊት ለፊት ነው መናገር እንፈልገው ለኢትዮጵያ ህዝብ ለኤርትራ ህዝብና ለኤርትራ ሰራዊት በዚህ ኢትዮጵያ በተፈተነችበት ወቅት እውነተኛ ወገንነታቸውን ስላሳዩ ላረጉት ሁሉ ድጋፍና አብሮ መቆም ታሪክ ሲያስታውሳቸው ይኖራል እኛም ከልበላችን ጽፈናቸዋል የተጠየቀው ጥያቄ አለ በነገራችን ላይ ኦሮ ኬንያታ ጣምዝዞ መልሰውታል መልሰውታል ኢትዮጵያ የውስጥ ጉዳዩን ራሷ ብቻ እንድትፈታ የሚለው ያንን ተቋም ያርገን ያየሁት መሰግናለሁ እግዚአብሔር ይስጥልን ሙሉነ ዮሐንስ የፖለቲካ ጉዳዮችን በትክክል በጥሩ ሁኔታ አድምተን የምትካተሉ ወንድማችን ነህ እንግዲህ ይሄ የዛሬው ስምምነት የተዘበራረቀ ስሜት እንደሚፈጥር ምንም ጥርጥር የለውም አንድ ነገር ግልጽ ማድረግ ያለብኝ መስኛል በራሴ በኩል እንደው ማሰው ምንድነው ዞሮ ሲካሄድ የነበረው ጦርነት ነው ሲተኮስ የነበረው ጥይት ነው የሰው ልጅ ነፍስ ተቀጥፏል ንብረት ወድሟል የብዙ ሰዎች ህይወት ተመሰቃቅሏል አካል ጎሏል በምንም ተአምር ማንመልሰው እጅግ በጣም ብዙ ጉዳት ደርሷል ዞሮ ግን at the end of the day እንደዚህ ያሉ ጦርነቶች የሚያልቁት ግን ይሄንን በመሰለ ስምምነት ነው ይሄን በመሰለ ሁኔታ ነው ይሄ የሁለተኛው ዓለም ጦርነት በተጠናቀቀበት ጊዜ ናዚዎች እጃቸውን ሲሰጡ ያረጉት ፊርማ ነው የተፈራረሙት ፊርማ ነው እንደው ኢንተርኔት ላይ ያላችሁ ሰዎች የጃፓኖቹንም ማየት ትችላላችሁ ኢጣሊያኖቹንም የሌላውንም ዓለም የትኛውም ተሸናፊ አካል የማታ ቁጭ ብሎ ፊርማ ፈርሞ ነው እንግዲህ ጦርነቶች የሚጠናቀቁት ስለዚህ የዛሬው ከዛ የተለየ ነው ብዬ አልገምትም ነገር ግን ምንድነው ውጤቱ የሚያመጣው ውጤት ምንድነው እንዴት ነው የሚሆነው እንዴት ነው የሚያልቀው የሚለው ግን ብዙ ዝርዝር ነገር ያስፈልጋል ሬገን ታዋቂ የሆኑበት ሙሉነ የሳቸው ንግግር ራሱ መስሎም እስከ መስተማት የደረሰው trust but verify የሚለው ንግግራቸው እዚህ ላይ ማምጣት የሚኖርብን ይመስለኛል ቬሪፋይ መደረግ አለበት
ለምሳሌ ሕወሓት ትጥቅ ይፍታ ተብሏል፣ ተስማምተዋል። እንደውም ጌታቸው ረዳ ቀደም ሲናገር እንደሰማችሁት በጣም ከባድ የሆነ ኮንሴሽን ምንድነው ኮንሴሽን በአማርኛ ተቀብለናል መቀበል ነው ጫና መቀበል እንደው አንድን የሆነ በግዴታ ተቀብለናል ያለው አንዳንድ ነገሮች በግዴታ ተቀበልናቸው አሉ ለህዝባችን ስንል ብሏል። ያ ትልቁ የሚመስለኝ አንደኛው ትጥቅ መፍታት ነው። ሁለተኛው ደግሞ የህወሓት እስካሁን የነበረው በትግራይ ላይ የነበረው አጠቃላይ መዋቅር መፍረስና አዲስ መቋቋም ይመስለኛል። ተመልካቾችን በአብዛኛው ሲጠይቁ ያየሁት ፍርዴ ለምሳሌ ከቲፒኤልኤፍ ከዚህ በኋላ እንዴት ነው የሚሆነው ይሄንን የመሳሰሉ በጣም ዝርዝር ጉዳዮች አሉት። ይሄ ነገር በአንድ ሰዓት ምን እንደው በወፍ በረር የሰማነውን ነገር ብቻ ሰምተን ይሄ እንዲህ ነው ብሎ ለመወሰን በጣም ከባድ ነው። ዲቴል መጠናት አለበት። ነገም ከነጎዲያም ከዛ በኋላም በህግ ሰዎች በፖለቲካ ሰዎች በደንብ መታየት አለበት፣ በደንብ መታሸት አለበት። በዚህ ውስጥ አንድ ግልጽ ማድረግ የሚፈልገው ነገር የኢትዮጵያ መንግስትም ሾልኮ ሊያመልጥባቸው የሚችላቸው ነገሮች ሲናገር ልንሰማው እንችላለን። ሕወሓትም ፌስ ሴቪንግ ምንድነው እንደው የማርያም መንገድ አላፈርንም ለማለት አልተሸነፍንም ለማለት በሁለቱም በኩል የሚነገሩ ብዙ ነገሮች ሊኖሩ ይችላሉ። እነሱን እንደ ቁም ነገር ልንቆጥራቸው አይገባም። ሪሊ ምን የተወሰነው በወረቀት ላይ የሰፈረው ነገር ምንድን ነው? ያንንስ የሚያስፈጽሙት እንዴት ነው የሚለውን ግን በስነ ስርዓት መታየት መቻል ይኖርበታል። ስለዚህ ከስብከቱና ከፕሮፓጋንዳው ቀነስ አድርጎ አክቹዋሊ የተወሰነውን ነገር በተመለከተ ግን በደንብ መነጋገር ያስፈልጋል። ለዚህ ደግሞ ጊዜም ሰዓትም ባለሙያም ይፈልጋል እና ወደ አንዳንድ ድምዳሜዎች ለመድረስ መቸኮል አይገባም። ለምሳሌ አንዳንድ ሰው ያየሁት ምንድነው በቃ አበቃላት ወያኔ የሚልም ነገርም ሲጻፍ አይቻለሁ። በሌላ በኩል ደግሞ አብይ አህመድ ይሄው ካደን የሚልም አይቻለሁ። ሁለቱም በጣም ኤክስትሪም ነው እና እንደው በዚሁ አጋጣሚ የፖለቲካ ነጥብ ለማስቆጠር የሚፈልጉ ሰዎች ካልሆኑ በስተቀረ እንደዚህ የሚያስብል ነገር ያለ አይመስለኝም። ዛሬ ኢትዮጵያ ግን ትልቅ ድል አግኝታለች። ይሄው ዲስአርማመንት ማነው መሳሪያ ማውረድ የሚለው ይሄ ለትግራይም ለተቀረው የኢትዮጵያ ሕዝብ ትልቅ እፎይታ የሚሰጥ ይመስለኛል። ፍርዴ መላክ ሄዶ እንግዲህ ማርቲን ፕላውት ዛሬ በበጎነት ቀሰው እስኪ የምስማማበት ነገር ስላለ ነው the devil will be in the detail ነው የሚለው ያው እውነት ነው ይሄ ያለ ነው። ሆኖም ግን እንግዲህ በዝርዝር ምን የሚመጣ ነገር ይኖራል። ሁለቱም አካላት ደግሞ ወደየ እንትናቸው ሲሄዱ ደግሞ የሚሰጡት መግለጫ ይኖራል። አሁን ሕወሓት ሄዶ ጌታቸው የመመለስ እድልም ካለው እና ፈቃደኛ ከተመለሰ ማለት ነው መቀሌ ሄዶ ለትግራይ ቴሌቪዥን ለድምፅ ወያኔ ምንድነው የሚለው የሚያስረዳው የሚለው ገና እኮ ያው ፔኑ አለ ገና ቶርች ያደርገናል። ምንም ጥያቄ የለውም። መጠበቅ አለብን። መንግስትም ደግሞ በፕሮፓጋንዳ በኩል ሊጠቀምበት እንደሚችል ምንም ጥያቄ የለውም። ስለዚህ በተገለጸው ልክ እንግዲህ እየተከታተልን እኛም የምናነሳ ነው የሚሆነው ማለት ነው። ግን ለዛሬው እኔም ምስማማው ሙሉነህ እንዳለው ኢትዮጵያ ምን ነበር የምትፈልገው ከዚህ ድርድር ከዚህ ውይይት ምን ነበር የምትፈልገው ሕወሓት ምን ነበር የሚፈልገው የሚለው ይሄ የተሰጠ የአደባባይ ሚስጥር ነው። ሕወሓት ሴሴሽን ኦፍ ሆስቲሊቲ ብቻ ነበር ይዞ የሚሄደው። ዲስአርማመንት በሚለው ምንም አላሰበውም። ይሄ አክቲቪስቶቹም የሚጽፉት ነገር በሙሉ ይሄን ሊያነሱት አይፈልጉም ነበር። በኢትዮጵያ መንግስት በኩል ደግሞ ዲስአርማመንት የሚለው ነበር ጎልቶ የሚወጣ የነበረው ማለት ነው። እኔ አሁን የዲስአርማመንት ኢዝ ኢኳልስ ቱ ሴሴሽን ኦፍ ሆስቲሊቲ የሚለው ቀመር አይሰራም ብዬ ነው የማስበው። ምክንያቱም ዲስአርማመንት ካለ ምንም ሴሴሽን ኦፍ ሆስቲሊቲ ምንም አይነት ጥይት አይሰማም። ሕወሓት ከፈታ ከማን ጋር ትዋጋለህ? የትግራይ ህዝብ እኮ የኢትዮጵያ አካል ነው። ትግራይ የኢትዮጵያ አካል ናት። የኢትዮጵያ መከላከያ ሰራዊት የትግራይን ህዝብ የመጠበቅም ኃላፊነት ነው ያለበት። ስለዚህ የሚዋጋው ከሌለ የሚተኩስበት ከሌለ ወደ ማን ሊተኩስ ይችላል? ስለዚህ ሳይለንስ ያሉት ነገር በራሱ የሚመጣ ነው፣ አውቶማቲክ ነው ማለት ነው። እና እኔ እንደው የጌታቸውን ማሳሰቢያ ለተወሰነ ጊዜ እንቀበለውና በንግግሩ መሃል ያለው ነገር ነበር መላክ ሄዶም ካሁን በኋላ ፕሮፓጋንዳው ሄት ስፒቹ ምናምን እንዲቆም የሚል ነገር
ጠይቋል አሳስቧል ማለት ነው ቀድሞ ፈርቷል ካሁን በኋላ ፕሮፓጋንዳ ይሰራብናል የሚለው ወይ ደግሞ ከታች ያለው ህዝብም ታጣቂውም አይቀበለንም የሚልን ፍራቻ ሊኖራቸው ይችላል ባይዘውና ከዛ መነሻነት እንደው ለጊዜው የተገኘው ድል እንትኑን እንተውና ቁመውና ግን ምንድነው ያየነው የሚለውን ሃይላይት ማድረግ ያስፈልጋል የሬድዋን ሁሴን የአምባሳደር ሬድዋን ሁሴን ያነበበው መግለጫ እጅ ላይ ነበርና እንደው ምንም ላለማጠራጠር አንዷን ፓራግራፍ ብቻ ላንብባት እና እኔ ድል ተገኝቶበታል ብዬ የማስበው It must be noted that the agreement has reiterated respect for the sovereignty and territorial integrity of Ethiopia and to upholding the constitution of the country consistent with the constitution. The agreement also reaffirmed that Ethiopia has only one national defense force. አለቅ ቀደምም እንደው አላስችለኝ ነው ሪአክት አደረግ ነበር በንግግሩ መሃል ኢትዮጵያ አንድ መከላከያ ሰራዊት እንዲኖራት ሪአፍርም አድርገናል ያ መከላከያ ሰራዊት ደግሞ ወደ ሰሜን አልሄድም አይልም ቤዙ ነበረ ሰሜን እዝን መልሶ ሪስቶር ያደርጋል እንደገና ደግሞ ከታችም አለ የኢትዮጵያን ከውስጥም ከውጭም ስጋት የመከላከልና ሴኩሪቲዋን አስተማማኝ የማድረግ ኃላፊነት ለኢትዮጵያ ሴኩሪቲ ፎርስ የተሰጠ ነው ስለዚህ መቀሌ የኢትዮጵያ መከላከያ ሰራዊት አሉላ አባ ነጋ ኤርፖርት ቁጭ ይላል ማለት ነው ይሄ ፕሮፓጋንዳ አይደለም በነገራችን ፕሮፓጋንዳ ሳይሆን ሪያሊቲው ነው የስምምነቱ አንዱ አካል ነው ታዲያ መቀሌ ኤርፖርትን ካልተቆጣጠረ ኢትዮጵያን ተቆጣጠረ ማለት እንዴት ይቻላል ኢትዮጵያን ተከላከለ ማለት እንዴት ይቻላል መቀሌ ይገባል ትግራይ ክልልን መከላከያ ሰራዊት ይቆጣጠራል ይገባል ሴኩሪቲውን አስተማማኝ ያደርጋል ይሄ ነው የዚህ ስምምነት አንዱ ውጤት ሌሎቹ ይሄ የፖለቲካል እንትኑ ምናምን እኛም አሁን እንደው እስኪ ቆይ ብለን ያቆየናቸው አሉ መላከዶ እንደው ዛሬ ባንጠቅሳቸው እኔም ደስ ይለኛል ለምሳሌ አንዱ ያየውታውን በጣም የኢትዮጵያን ጉዳይ የሚከታተሉ ሰዎችም የጻፏቸው ነገሮች አሉ የሕወሓት ማስተዳደር ሙሉ በሙሉ በትግራይ ክልል ፈርሶ የፌደራል መንግስቱ ሊቆጣጠርና አስተዳደር እንዲመሰርት የሚያግዝ ነው ስምምነቱ ወይም ደግሞ ይሄንንም ስቴት ያደርጋል የሚሉ አሉ ምናልባት እንዴት ሊተገበር ይችላል የሚለውን to that extent ባንሄድም ግን ቢያንስ እንደው ተመልካቾቻችንም ይዘው ተሄዱ የሚገባው ከዛሬው ውይይት የተደረሰበት ስምምነት የኢትዮጵያ ሶቨርኒቲ ካሁን በኋላ ኢትዮጵያ በእጇ ገብታለች በኢትዮጵያ መከላከያ ሰራዊት እጅ ነች ኢትዮጵያ መላው ደንበሯ በሱዳንም ይሁን ግብጽም ይሁን ሌሎች ሀገራትም ይሁን ኢንክሉዲንግ ኤርትራ ከኤርትራ ጋር ያለውንም ሁኔታ ካሁን በኋላ መፍታት በሚቻልበት መንገድ የኢትዮጵያ መንግስት መፍታት ግዴታ ይሆናል ማለት ነው ለምን የኢትዮጵያና ኤርትራን ደንበርም ሴኩር የማድረግ ኃላፊነት የኢትዮጵያ መንግስት ይሆናል ማለት ነው በፓርላማ አንድ ጊዜ የተናገሩት ነበር ጠቅላይ ሚኒስትሩ አይደለ ኤርትራውያን ወደ ኢትዮጵያ ድንበር የተጠጉበትና የገቡበትን መንገድ አብራርተው ነበር አሁን ይሄ ስምምነት ያን እድል ለኢትዮጵያ መንግስት የሚሰጥ ነው ምክንያቱም ወታደሩ መጥቶ ምሽጉን ከተቆጣጠረና ድንበሩን ሴኩር የሚያደርግ ከሆነ እኛ ምን አለን እንመለሳለን ብለውናል ይሄንን እድል አሁን ለኢትዮጵያ መንግስት ከተሰጠው ያም ጉዳይ ያበቃል ማለት ነውና እኔ በአጠቃላይ ዛሬ ብዙ ዋጋ የተከፈለበት ቢሆንም ግን ኢትዮጵያ ያሸነፈችበት አርጊ ነው የምወስደው ዘርሰለን እንግዲህ ይሄ ዛሬ በፊርማ ስነ ስርዓቱ ላይ የነበረ ሁኔታ የሚያሳይ ነው የአቶ ጌታቸው ረዳን ቀደም እንዳልነው ዞሮ እንግዲህ ጦርነቶች ሁሉ የሚጠናቀቁት በጠረጴዛ ዙሪያ በሚደረግ ፊርማ ነው ያለውን እዚህ ላይ ድጋሚ ማስታወስ ያስፈልጋል የዛሬው ስምምነት ዝርዝር አፈጻጸሞችን በተመለከተ ምንም የወጣ ነገር የለም ሙሉና እና ዝርዝር አፈጻጸሞቹ ቀደም ማርቲን ፕላውት እንዳለው the devil is in the detail ያለው የተለመደ እንግሊዘኛ አነጋገር ትክክል ነው ዞሮ ዝርዝር ሰይጣኑ ያለው ዝርዝሩ ላይ ነው ይሄ ከተፈረመ በኋላ ከተመለሰው በኋላ እንዴት ነው አሁን ዲዛርማመንት የሚለው ራሱ እንዴት ነው የሚደረገው ሕወሓት ትጥቅ ይፍታ ሲባል እንዴት ነው የሚለው በጣም ከባድ ነገር ሆኖ ጎበዝ ስለዚህ ዛሬ ርዕሱና ዋና ጉዳዩን አነሳን እንጂ ሌላ ዲቴሉን በተመለከተ ማን ነው የሚያስፈጽመው እንዴት ነው ይፈጸመው የሚለውን በተመለከተ አይደለም የተነሳው ነው ምናልባት እስካሁን ካያቸው ነገሮች አንስተህ እስቲ የስምምነቱን እንደው አሁን ይሄን ፕሮግራም ከጀመርን በኋላ እንኳን ለሚገባ ሰው ሰመራዝ ያደረግን እንደው ያቀረብን ብናልፍ ደስ ይለኛል እኔ ልጀምር ሕወሓት ትጥቅ ይፈታል ይሄ መጀመሪያ ስምምነት ነው እና ፍርድ ያልከው የኢትዮጵያ ሉዓላዊነትና የግዛት አንድነት በማያሻማ ሁኔታ ይረጋገጣል ነው ይሄን ነው ቀጥል ሙሌ
ኢትዮጵያ አንድ መከላከያ ኃይል ነው ያላት፣ አንድ አርሚ ነው ያላት። ይሄ ነገር በስምምነቱ አንዱ የጉልህ ውጤት ነው። ፐርማነንት የሚለውም እንደዛው ፐርማነንት ሲስፋየር የሚለውም አሁን በነገራችን ላይ ወዳውኑ ገና እንደተጀመረ አካባቢ እናምን የቲፒኤልኤፍ አክቲቪስቶች አማርኛ ተናጋሪዎቹም የህወሓት ደጋፊዎች የጻፏቸውን እያየው ነበረ። ፐርማነንት ሴሴሽን ኦፍ ሆስቲሊቲ ወይም ደግሞ ፐርማነንት የሆነ ሲስፋየር የሚለውን በጣም አጉልተው እየጻፉት ነበረ የነበረው ማለት ነው። እና ይሄ ማንም ሰው የሚፈልገው ነው። ፐርማነንት የሆነ የተኩስ አቁም ስምምነት ነው አንዱ አካል። ለዚህ ደግሞ ይሄ ሊድ ያደረገው ደግሞ የቲፒኤልኤፍ ዲስአርማመንት ነው ማለት ነው። በየማሉ አጫጭሮቹን ቪዲዮዎች ለተመልካች እናደርሳለን። መላከ እቺ ነገር ግን ተብራራ መለሳለ ሙሌ እንደው ይሄን ሼር እንድታደርጉ በትትና ማሳሰብ ፈልጋለሁ። በዚሁ አጋጣሚም ደግሞ ሱፐር ቻት ያረዳችሁትንም ማመስገን ፈልጋለሁ። በጣም የሚነገረው ነገር ትልልቅ ነገር ስለሆነ መሀል ላይ ለማቋረጥ ትንሽ ስለከበለኝ ነው። የረዳችሁትን ሁሉ ከልብ እናመሰግናለን። ሐሳባችሁና ሼር ማድረጋችሁ ይቀጥል። ሙሌ ቀጥል። አይ ኮምፕሊመንት ለማድረግ ነው። አሁን ፍርዴ ሲናገር የነበረው የፐርማነንት ሴሴሽን ኦፍ ሆስቲሊቲ የሚለው ቴክኒካል አገላለጽ ባጭሩ ጦርነቱ ፍጻሜ ያገኘበት ቅድም ሲሉት የነበረው ቀሴስ ፍጻሜ ያገኘበት ስምምነት ነው ተደርጎ የሚወሰደው ይሄ ማለት ነው። ይሄ በሁለቱም አካላት በውዴታ ግዴታ የገቡበት ነው ማለት ነው። ባጭሩ ደግሞ በፌደራል መንግስት ላይ በሰራዊቱ ላይ ጦር የሰበቀው ይሄ የጦርነቱ ፍጻሜ መሆኑን የተቀበለበት ነውና ሴሴሽን ኦፍ ፐርማነንት ሴሴሽን ኦፍ ሆስቲሊቲስ ከሌላው የሚለየው የጊዜያዊ ተኩስ አቁም ስምምነት አለ፣ የተገደበ ደግሞ የተኩስ አቁም ስምምነት ስላለ ነው። ይሄኛው ተኩስ አቁም ስምምነት ባጭሩ ጦርነቱን መቋጫ ስምምነት ተደርጎ ሊወሰድ ይችላል። ያፈጻጸም ጉዳይ ሌላ ነው፣ ግን ቢያንስ በወረቀት በስምምነት ደረጃ ይሄን ያለው። ይሄን ለማስፈጸም አንዳንድ የምናገኛቸው መረጃዎች አሉ። ጊዜው ሲደርስ ብንነጋገራቸው ሞር ይሻላል። አዎ ትክክል ነው። ይሄ በጣም ዴሊኬት ነገር ነው። እንደው እንዲህ ሊሆን ይችላል ማለት ይቻላል፣ ምንም ችግር የለውም። ነገር ግን አሁን እንደዛ ነገር እንትን ማለት ይሄ በአገር ላይ እንደው ሊደረግ የማይገባው ነገር ነው። ግምት ጥሩ አይደለም በዚህ ሰዓት ላይ እና ትክክል የሆነውና ዛሬ የተነገረው ነገር ብቻ እያነሳን ጥሬ መረጃውን ማቅረብ ነው። ምን ማለት ነው የሚለው አንድምታውን እንመለስበታለን። ነገም ከነገ ወዲያም አለን። ከዚህ በኋላ አፈጻጸሙን በተመለከተ በነገራችን ላይ ይሄን ሁለቱንም ጉዳይ በተመለከተ የኢትዮጵያ መንግስት ይሄንን ጉዳይ ዳር ማድረስ አለማድረሱን የኢትዮጵያ ሕዝብ ሁሉ አይንና ጆሮ ሆኖ መካተል አለበት። ምክንያቱም ሁልጊዜ ፖለቲከኞች አንድ ጉዳይ ይጀምራሉ፣ ሊተውት ይችላሉ መካከል ላይ የሚከታተላቸው እስከሌለ ድረስ። ስለዚህ የኢትዮጵያ መንግስትም ቢሆን ይሄን ጉዳይ they should see through እስከ መጨረሻው እጅባታ ብለው ማድረስ አለባቸው። ኦሮሞ እንደሚለው ነገሩን ዳር ማድረስ አለባቸው። ተጀምሮ መቅረት የለበትም። በዚህ ጉዳይ ላይ አንድ የጀመሩትን ነገር እንደው ጥርሳቸውን ነክሰው በመፈጸም በኩል ህወሓት የተሻለ ልምድ አለው። ስለዚህ አሁንም ይሄ ጉዳይ ከተፈረመ በኋላ ህወሓት እጅና እግሯ ከተያዘ በኋላ ትጥቅ መፍታት አለበት ከተባለ በኋላ በንዝህላልነት ወደኋላ ሆኖ ይሄ ጉዳይ ሳይፈጸም እንዳይቀር ግን ሁሉም መካተል አለበት። ለዛሬ ግን ነው ለዛሬ ውሳኔውን በተመለከተ የተነሱን ዋና ዋና ሀሳቦች ብቻ ማንሳት ነው የሚሻለው። ፍርዴሲ ወደ ሌሎች ሰዎች ያሉትን የማየት እድል ከገጠመ እንጨምርበት ይችላል። እንግዲህ በነገራችን ላይ እንደማሳሰቢያም ይሁን ይሄ በውይይቱ ያልተነሱ ነገሮች የሚጻፉ ነገሮችንም እያየን ነው። ይሄንን ለጊዜው ማቆየት ነው የሚያስፈልገው። ለምሳሌ ያልተነሳ ነገር አለ። ወልቃይት፣ ራያ የማን ይሆናል? አሁን የኢትዮጵያ መከላከያ ሰራዊት ሽሬ፣ አክሱም አልፎ አድዋ ነው ያለው። እነዚያን ሁሉ ቦታዎች ይዟል። እንዴት ነው ራሱን የሚያደራጀው? እዛ አካባቢ እንዴት ነው ካምፕ የሚከፍተው? ከዛ ካምፑን መልሶ እንዴት ነው የሚቆጣጠረው? ወደ ኋላስ እንዴት ነው ሪትሪት የሚያደርገው የሚለው ነገር ሁሉ ዝም ብሎ ግምት ካልሆነ በቀር እስካሁን የተባለ ነገር የለም። ይሄንን የሚያስተገብሩት ያው በአፍሪካ ህብረት መሪነት እንደሚተገበር ነው እየተገለጸ ያለው። እኔ እንደውም የራያ ጉዳይ የወልቃይት ጉዳይ የዚህ ውይይቱ አካል የመግለጫውም አካል አለመሆኑ በጣም ጥሩ ነው ብዬ ነው የማስበው። ምክንያቱም
አልተነሳም። እስካልተነሳ ድረስ አሁን ባለበት ሆኖ ከዛ በኋላ ህጋዊ ሁኔታዎች ይመቻቻሉ ብለን ነው የምናስበው። ስለዚህ ባልተነሳ ነገር ለከሌ ተሰጥቷል፣ ለከሌ ይዞታል፣ ለከሌ ነው አግኝቶ ነው ዝም ያለው እንደዚህ ተወስዶ የሚለው ብዙ የሚያስኬድ አይደለም። ብዙዎች ግን አሁን ይሄንን ሊሉ አንድ ነገር ይሰማኛል መላከዱ ምንም ጥያቄ ነው። በዚህ ስምምነት እስካሁን በሰማን ነው ባየር ነው እኛ ላይቭ በተከታተል ነውና እስካሁን በሰማናቸው ሪአክሽኖች ኢትዮጵያ አሸንፋለች። ምንም ጥርጥር የለውም። ኢትዮጵያ ህወሓትን አሸንፋል። በመከላከያ በወታደሩም በጦርነቱም ህወሓት ተሸንፏል። በዚህ ስምምነት ህወሓት ተሸንፏል። ይሄን ግን መቀበል የማይፈልጉ አካላት አሉ። ይሄንን ሴሌብሬት ማድረግ የማይፈልጉ አካላት አሉ። ስለዚህ እነዚህ ሰዎች አሁን ሊጠቀሙ የሚችሉት ሌላ ያልተባለ ነገር በማውጣት ሊሆን እንደሚችል ምንም ጥያቄ የለውም። ያ ማለት ግን እነዚህ አሁን ያነሷቸው ነገሮች ቢታለፉ እኛ ዝም እንላለን ማለት አይደለም። ግን ስላልተነሳ እዛ መግባት አያስፈልግም የሚለውን እንደው እንደ ማሳሰቢያ ማሳለፍ ይገባል። ምናልባት ያልተከታተሉ ዘግይተው የሚመጡ ካሉ አጭር የአምባሳደር ሬድዋን ሁሴን የተናገሯትን ቆርጠን እናሰማቸውና እንመለስ። The sovereignty and territorial integrity of Ethiopia and to upholding the constitution of the Federal Democratic Republic of Ethiopia. Thus, Ethiopia has only one national defense force. We've also agreed on the detailed program of disarmament, demobilization, and reintegration for the TPLF combatants, taking into account the security situation on the ground. Fifth, we've agreed that the government of Ethiopia will further enhance its collaboration with humanitarian agencies to continue expediting aid to all those in need of assistance. Sixth, we've agreed to implement transitional measures that include the restoration of constitutional order in Tigray region, a framework for the settlement of political difference, and a transitional justice policy framework to ensure accountability, truth, reconciliation, and healing. እንግዲህ እንደሰማን ነው እንደው አጫጭሮቹንም እንትን እያስታወስን እንዲነር ብዬ ነው። TPLF forces will be disarmed, demobilized, integrated into Ethiopia National Defense Force የሚል ኮንቴክስት ነው ነው እዚህ ጋር የሰማሁት ማለት ነው። ስለዚህ ምናልባት መከላከያው የወጡ አሁን በመከላከያ የነበሩ የተረፉ የህወሓት ታጣቂዎች እንደገና ታድሶ ወስደው ከመከላከያ ሰራዊት ጋር ኢንተግሬት ሊያደርጉ ይችላሉ። የሀገሪቱ የመከላከያ ሰራዊት አባላት ነው ሊቀጥሉ ይችላሉ። ይሄ ሲባል እንዴት ብለው ደግሞ ላይቀበሉ የሚፈልጉ ጭንቅላቶች ሊኖሩ ይችላሉ። ግን አንዳንድ ጊዜ ደግሞ ያመመን ቢሆን የምንቀበላቸው ነገሮች ሊኖሩ ይችላሉ። እነዚህን ነገሮች ለዛሬው ማንሳት የሚያስፈልግ ይመስለኛል። ግን እኔ በጣም የታዘብኩት እስካሁን በየመሃሉ ትዊተር ቼክ እያደረኩ ነበረ። በኢትዮጵያ ጉዳይ ለተቀን የሚጽፉት የሚናገሩት አካላት እስካሁን ምንም አላሉ። ትልልቅ ሚዲያዎች ገና እየጻፉ አይደለም ወይ ሀገር አልደረሳቸውም። አውሮፓ ዩኒየን፣ የተባበሩት መንግስታት ድርጅት ቃል አቀባይ እኔ አሁን አንቶኒዮ ጉተሬስ ላይቭ ተከታትለው ወዲያውኑ መግለጫ የሚሰጡ ነበር የጠበቅኩት፣ እሱን ነበር የጠበቅኩት። እስካሁን ምንም አላሉም እና ይሄ ነገር ራሱ ምንድነው ያለው ነገር የሚለውን በደንብ በትኩረት ማየት የሚያስፈልግ ይመስለኛል። እነሱንም እንደዚሁ እንከታተላቸዋለን። እስካሁን ባለው ግን እንደተባለው ያጠቃልሎ መሄድ ያስፈልጋል። ዲስአርማመንት ህወሓት ሊፈልገው ሊሰማው የማይገባ ጉዳይ እዛው ቁጭ ብሎ አምባሳደር ሬድዋን ሁሴን ያነበቡት ነው። ዲስአርማመንት ከዛ ህወሓት ዲስአርም ካደረገ በኋላ ሌሎች ምን ፈራቸው ነገሮች እንዴት ሊሄዱ ይችላሉ? እሱ ደግሞ እንግዲህ ትግል ያስፈልገዋል፣ እውነትም ከሆነ የሚባለው ነገር ማለት ነው። ግን አሁን ባለው መነጋገር አለብን። እስካሁን የሰማናቸው የተፈረሙት የተነበቡት ናቸው። በነገራችን ላይ ይሄ ስምምነት ላይቭ መሆኑ ራሱ ላይቭ ዓለም እንዲያየው መደረጉ ራሱ ጥሩ ውጤት አይደለም ወይ? ጥሩ ነገር አይደለም ወይ? ከዚህ በፊት እንደዚህ ነበር ወይ? ሙሌ ሊነግረን ይችላል። እሱም የተሳተፈበት ነበር። በጋዜጣዊ መግለጫ የተወሰነ ነገር ነው የሚነበበው። ይሄ ግን አይ ቲንክ ሙሉን ማለት ይቻላል ላይቭ ስትሪም አድርገውታልና ዓለም ያየው የሰማው ነገር ነው። ከዚህ ጀርባ ሴራ አለ ምናምን የሚለው ለጊዜው ለአሁኑ ብዙ ባንገባበት ነው የምለው። እኔ የሚመስለኝ ይሄ ፕሮግራሞች እንዲህ አይነት ክብደት ያላቸው ነገሮች በሰፊው ያለ ማህበረሰብም ራሱ ኢንትረስት እንዳለው የሚያሳይ ነው። ከዛም ውጭ ደግሞ መላ ኢትዮጵያውያን በግራም በቀኝም በዚህ ጉዳይ ላይ በጣም በትኩረት የሚከታተሉበትና ሚና ያላቸው ስለሆነ መልእክቱ ወደ ማህበረሰቡ ባንድ ተደራሽ እንዲሆን የተፈለገም ነው የሚመስለኝ። በዚሁ ግረ መንገዴ መቼም ይዘት
ኮንቴንቱ እንዳለው ነው ደግሞ ፎርማቲንግ በዲፕሎማሲ ራሱ እንትን አለውና ተደራዳሪዎቹ ወይም ተነጋጋሪዎቹ አሁን እንኳን ድርድር ልንለው እንችላለን መሰለኝ አቀራረባቸውን ያየው ነበር እና ኢትዮጵያ በኩል ተወክለው የሄዱት አምባሳደር ሬድዋን ሁሴን በጽሁፍ የተወሰነ ነገር ለማቅረብ እንትን ማለታቸው በጣም የተገባ አድርጌ አይቼዋለሁ። ምክንያቱም እንዲህ አይነት በጣም ትኩረት በሚስቡና የዓለም አይንና ጆሮ በሚሰጥበት ሁኔታ በቃል መናገር በጣም ከባድ ነው። ስሜት ይወጣል፣ ከኮንቴክስት መውጣት ይኖራል፣ እንደዚህ የመሳሰሉትና ራስንም የውስጥንም ያለ እንትንን ያጋልጣልና በትቤልፍ በኩል የዛ አይነት በይዘት የዛ አይነት ድምጽ ቫይብሬት እስኪያደርግ ድረስ የአይነት ስሜቶች ሊመጡ የቻሉት ከዛ ነውና በይዘት ባቀራረብ ይዘት ቲንክ የኢትዮጵያ ተወካዮች ጥሩ ፐርፎርም እንዳደረጉ ነው የተረዳሁት። ወገኖቼ አሁን ኢትዮጵያ አንዳንድ ቅንጦት አድርጎ የሚያዩ ሰው አለ። የኢትዮጵያ ሰራዊት 2 አመት ሙሉ ምሽግ ውስጥ አልወጣም። 2 አመት እንዴት ከባድ እንደሆነ ወደዛው አካባቢ የሄደ ሰው ነው የሚረዳው። የላም እንጀራና እህል ምናምን እንኳን አይፈቀድም። በነገራችን ላይ ከተወሰነበት በተለይ ዋና ጦርነት ባለባቸው ኤሪያዎች ላይ ብስኩትና እንትን ነው የሚፈቀደው። ይሄ ደረቅ ሬሽን ብቻ ነው የሚፈቀደው። የጤናም ጥንቃቄ ስለሚደረግ ሌሎች የኢትዮጵያ ሰራዊት የገባበት እና ያሳለፈበት ችግር በጣም ከፊ ነው፣ አስከፊና ሰፊ ነው። ይሄ አሁን ዛሬ የምናወራበት አትሞስፌር ኢንቫይሮንመንት የተፈጠረው በዛ ሰራዊት እንደሆነ ኢትዮጵያኖች እንዳይዘነጉት ፈልጋለሁ። እነዚህ ልጆች የኛ ልጆች ናቸው፣ ወንድሞቻችን ናቸው፣ እህቶቻችን ናቸው። ሴቶች በጣም ብዙ ሰራዊት አባላት ይሆኑ በኢትዮጵያ ላይ ጣቱን የቀሰረ መሳሪያ ያወረደን ኃይል አስገድደው ወደዚህ ሰላም ድርድር ያመጡት እነዚህ መሆናቸው መረዳት አለበት። ስለዚህ ከሰራዊታችን ጎን መቆማችን አሁን መቀጠል አለበት። በዚህ ዙሪያ ላይ አይ ቲንክ እኛ ኢትዮጵያኖች አሁን ሆምወርክ የለንም ማለት አይደለም። አንዱ ትልቁ የቤት ስራ እንደ ሀገር ይሄ የሰላም ስምምነት እንዲተገበር መትጋት፣ የስምምነቱ ይዘት ኦፍ ኮርስ የምንፈትሸው የምናየው ነው አንዳንዱ ነገር ግን በጥቅሉ ግን ሌሎች የፖለቲካ ጉዳዮች የፖለቲካ መፍትሄ የሚያስፈልጋቸው እንዳለ ሆኖ የተከፈተው ጦርነት ተቀልብሶ ሱዳንም እኮ አብራን ተወቅታለች። ሌሎች የውጭ ኃይሎች አብረው አግዞት ወግተውናል። ይሄንን ሁሉን ያሸነፍነው በነገራችን ላይ መዘንጋት የለበትም። ካሁን በኋላ ኢትዮጵያውያኖች በርትተው ኢትዮጵያ ድንበሯ ወሰኗ ውስጥ ያለውን ችግር ለመፍታት የምታረገውን ጥረት እንደ ሀገር እንደ መንግስት እንደ ማህበረሰብ ያን ጥረት አጋዥ ይሄንን ደግሞ ሰላሟን ወደ ሌላ የሚዘረጥጠውን ኃይል መካች መሆን አለብን ብዬ አስባለሁ። እንግዲህ ምትታዩኝ ከሆነ አውቄ ያላችሁ እንደኔ ይሄ ነገር ምንድነው በዛም ማዶ መልእክት የሚያስተላልፍ ይመስለኛል። ወለጋም ላይ ላለው መልእክት ያስተላልፋል። ቤንሻንጉል ላይ፣ ጋምቤላ ላይ ላለው መልእክት የሚያስተላልፍ ይመስለኛል። በኢትዮጵያ ላይ በኃይል ፍላጎትን ለማስፈጸም የሚካሄድ መንገድ የትም እንደማያደርስ ይሄኛው ያሆኑ የትግራዩ ኮንፍሊክት በጣም ጥሩ ማስረጃ ስለሆነ አይ ቲንክ ሌሎችንም አደብ እንደሚያስገዛ ተስፋ አደርጋለሁ። ቀስስ በጣም ሙሌ ትክክል ነው። እንደው ቅድም እንዳለው ይሄ አጀንዳ በአንድ ቀን በሁለት ቀን ብቻ የሚያልቅ አይደለም። የቅርብ ጊዜ እንግዲህ ችግሮቻችንን በትክክል ከቋጨ ነው ጥሩ ውጤት የሚያመጣ ካዝረከረክ ነው እና የሰበሰብነው ነዶ በስነ ስርዓት ካላሰር ነው ደግሞ ዞሮ ማራሳችን መጎልጎላችን በክረምቱ መውጣት መውረዳችን
ላብና ደም መገበራችን ሁሉ ከንቱ ሊሆን ይችላል እና ቀደም ያለው ነው ትረስት በት ቬሪፋይ ኦኬ ስምምነት ደርሷል ግን እያንዳንዱን ነገር ደግሞ በተመለከተ ዝርዝር ያሰራር ያፈጻጸም ጉዳይ ያስፈልገዋል ነው ያን በተመለከተ ዝርዝር ነገሮች የመጡ አሉ ለዛሬ እዛው ውስጥ አንገባም ዋናው ጉዳይ ብቻ ነው ማሳተፍ እንፈልገው ቀደም ስለ ቦዲ ላንጉዌጅ ስታነሳ ወይ ደግሞ ይሄ ዲኮረም ስለ ስታነሳ የኢትዮጵያን ተወካዮች በንባብ ማቅረባቸውን ጠቅሳል ተገቢ ነገር ነው ይሄ ቦታው የሚመጥነው ነገር አድርገዋል ነው በሌላ በኩል ያለው ደግሞ ያንዳሰደረገ እና ያለችን እስቲ ባጭሩ ሰምተን እንግዲህ ወደ መጨረሻው ማጠቃለያችን በዛው እንዘልቃለን ኦኬ The Republic of South Africa 2nd November 2020 Thank you very much, Ambassador Redwan and Getachew. Excellencies, with your permission and that of the Minister, may we give them a round of applause. Excellencies, at this point, we now have the formal signing ceremony. ቀደም ያልከውን እንግዲህ የቦዲ ላንጉዌጅ በደንብ የሚናገር ይመስለኛል ፍራስትሬሽኑን በደንብ ማየት ይቻላል ዞሮ ግን በዚህ ስምምነት እንደው አንድ ቀን እንኳን ጦርነት ቆሞ ማለት የብዙ ሰዎች ህይወት ተረፈ ማለት ነው በጣም ብዙ ሰዎች አንድ ቀን እንኳን ጦርነት መቆም ማለት ስለዚህ እያንዳንዱን ቀን እያንዳንዱን ሰዓት በጥሩ ሁኔታ ልንመለከተው የሚገባ ይመስለኛል እንግዲህ ዝርዝር ጉዳዮችን በተመለከተ ወደፊት በሰፊው እንሄድበታለን ፍርዴ ዋዜማን አቅርባለን ወደዛ ነገር ውስጥ መግባት አልፈለኩም ነበር ምክንያቱም ይሄንን ነገር በተመለከተ ራሳችን በደንብ ቬሪፋይ ብናደርገው ጥሩ ነው ብያስባለሁ ይሄ መረጃው አሁን ዋዜማ ያወጣው መረጃ እኛም ጋር ቀድሞ ደርሷል ዝርዝር ጉዳዮች ያሉት ነው ግን ወደዛው መግባት ስላልፈለኩ ነው ኮሜንት ታደርግበት ይችላል ጥሩ አይ ቲንክ ምንጭ ብንጠቅስ ይሻላል ብለን ነው አንዳንድ ጊዜ የሚደርሱ መረጃዎችን በደንብ ቬሪፋይ ማድረግ ጥሩ ነው እንዳደባባይ ይሄ ልማዳችን ነው ግን ይቅርታ ይሄ መረጃ ቀድሞኛም ጋር የደረሰን ቢሆንም ዋዜማ በምንጮች በኩል ደግሞ ደርሶኛል ስላለ ተመሳሳይ መረጃ ስላቀረበ ነው ወደ 8 የሚደርሱ ነጥቦች የስምምነቱ ነጥቦች ደርሰውኛል ነው የሚለው ዋዜማ ሬዲዮ ዋዜማ ሬዲዮ በተለይ በኢትዮጵያ ጉዳዮች ላይ ያው መረጃዎችን ይዞ የሚወጣ ነው እንደውም የኢትዮጵያ መንግስት ብዙ ጊዜ ውስጥ ገባል ይሰረስረኛል እያለ የሚያመው ሬዲዮ ጣቢያ ነው ግን ዋዜማ ይዞት የወጣው ነገር አሁን በተለያዩ ሚዲያዎችም እየተሰራጨ እየተመለከትኩት ነው የኤምኤስ ጋዜጠኞችም ይሄንን ሼር ያደረጉት እየተመለከትኩ ነው አይ ቲንክ ተመሳሳይ ደርሳቸው ይመስለኛል ግን ይሄ ነገር እውነት ከሆነ የስምምነቱ አካል ከሆነና ከተተገበረ የኢትዮጵያ ሙሉ በሙሉ አሸናፊነት የተረጋገጠበት ነው እና ዋዜማ ሬዲዮን ዋቢ አድርገን የተወሰኑ ነጥቦችን ብናነሳቸው የሚል ሐሳብ ስላለኝ ነው መላክ ሄዱ መልካም ነው ትሄድበት ትችላለህ ግን እኔ ዝርዝር አፈጻጸሞች ነገሮች ስለሆኑ ለምሳሌ ይሄ የትጥቅ ማስፈታት የሚለውን ጉዳይ በተመለከተ ማን መቼ ምን እንደሚያደርግ ዝርዝር የሚያደርጋ ስለሆነ እኔ እዛ ውስጥ በዛሬው ዲቴል መሄዱን ትንሽ ስለከበደኝ ነው ባጭሩ ግን ብሪፍ ብታደርገው ዋዜማ የሚተጠቀመው ስለሆነ ልትሄድበት ትችላለህ ፍርዴ እንግዲህ ዋዜማ ሬዲዮ የሚለው ምንድነው ትግራይ 8 ጉዳዮች የውይይቱ አካል ናቸው ነው የሚለው ከነዚህ ውስጥ ሕወሓት ሙሉ በሙሉ ትጥቅ ለመፍታት ተስማምቷል ነው የሚለው የዲስአርማመንት የሚለው ይመስለኛል እንደዚሁም ስምምነቱ በተፈረመ በ5 ቀናት ውስጥ የሁለቱ ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደቱን የሚመሩበትን ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራዎችን መስራት ይጀምራሉ ነው የሚለው የሁለቱ ወገን ከፍተኛ ወታደራዊ መኮንኖች በተገናኙ 10 ቀናት ውስጥ ሕወሓት ያሉትን ሁሉንም የቡድንና ከባድ መሳሪያዎች ለመከላከያ ሰራዊቱ ያስረክባል ነው የሚለው አንዳንዶቹ እውን የሚሆኑ ሁሉ የማይመስሉ ነገሮች ስለሆኑ ነው በነገራችን ላይ እኛም የምንታወቅበት የተረጋገጠ መረጃን ከምንጩ በማቅረብ የምንታወቅበት ስለሆነ ለዛ ነው ይከበደና አይ ቲንክ አድማጮቹም ይረዱና ተስፋ አደርጋለሁ ስምምነቱ በተፈረመ በ7 ቀናት ውስጥ የፌደራል መንግስት መቀሌን ተረክቦ በከተማው ውስጥና ዙሪያ ሁሉንም አይነት የጦር መሳሪያ ያስፈታል ይላል ይሄ ዋዜማ እንግዲህ ደረሰኝ ያለው ምንጭና ዝርዝር ናቸው ይሄን በአንድ አይን ማየት የሚያስፈልግ ይመስለኛል እንዲሆን የምንፈልገው ይሄ ነው ግን ነገሮችን ሁሉ በአንድ አይን ማየት ያስፈልጋል በአጭር ቀናት ውስጥ አሁን ያለው የሕወሓት መዋቅር ፈርሶ
የፌዴራል መንግስት የሚመራው የጊዜያዊ አስተዳደር ይቋቋማል ነው የሚለው የዋዜማ ምንጭ። በሚዋቀረው ጊዜያዊ አስተዳደር ውስጥም የትግራይን ህዝብ የሚወክል አካል ይሳተፋል። ይህን አንዱ ማቅረብ የፈለኩበት በተደጋጋሚ በአስተያየት መስጫ ሳጥኑ ላይ ሕወሓት እንደ ፖለቲካል ፓርቲ ይሳተፋል ወይ የሚል ጥያቄ ስለመጣልን ነው። በኢትዮጵያ ፖለቲካ ሊሳተፍ ነው ወይ የሚል ነገር ስላለ ሕወሓት ተብሎ በስም አልተጠቀሰም። ግን የትግራይን ህዝብ የሚወክል የትግራይን ህዝብ ፍላጎት የሚወክል አካል በፖለቲካው እንደሚሳተፍ እንግዲህ እዚህ ላይ ተቀምጧል ማለት ነው። ኢት ቢ ሕወሓት ወይ ደግሞ ከሕወሓት የተሻለ ሌላ ሰው ወይም ደግሞ የባሰም ሌላ ፖለቲካል ፓርቲም ሊመጣ ይችላል ማለት ነው። የሀገር መከላከያ ሰራዊት ከጎረቤት ሀገራት የሚያዋስኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግ ይሆናል ይላል። መከላከያ ሰራዊት በማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣኑን ከሕወሓት ሙሉ በሙሉ ይቀበላል። ሕወሓት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጠር ጥርም ተስማምቷል ነው የሚለው። የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች የማህበራዊ አገልግሎት በፍጥነት እንዲጀመሩ ሁኔታዎች ይመቻቻል ይላል። ሕወሓት ያለ ፌዴራል መንግስት እውቅና ከማንኛውም የውጭ አካል ጋር ግንኙነት ማድረግ ያቆማል ይላል። እንግዲህ የዋዜማ ሬዲዮ እዚህ ላይ እንደምታዩት ከምንጮቼ አገኘሁት ብሎ ባለው መሰረት ያቀረበው እና በትዊተር እየተንቀሳቀሰ የተመለከትኩት የዋዜማ ምንጭ ነው። በእውነት እነዚህ 8ቱ ነገሮች እውነት ነው ተሳክተው በአፍሪካ ህብረት ክትትል የኢትዮጵያ መንግስት ይህን የሚፈጽም ከሆነ እውነትም ዘላቂ ሰላም ይመጣል ብዬ ተስፋ አደርጋለሁ። እግዚአብሔር ይስጥልን ፍርዴ። እንግዲህ የዝርዝር አፈጻጸሙ ላይ ቀደም ማርቲን ብላውት እንዳለው ነው ምንድነው ዘ ዲቴልስ የተባለ ጉዳይ ነው። እሱን በተመለከተ መንግስት በስምምነቶቹን አንደኛ ዝርዝሩን ጉዳይ ግልጽ ማድረግ፣ ዝርዝሩ ጉዳይ ገና ግልጽ አልሆነም። እሱ ግልጽ እንዲሆን ኤክስፔክት እናደርጋለን። ከዛ ውጭ ደግሞ ያለ አፈጻጸሙን በተመለከተ ዝርዝር ጉዳዮች ይኖሩታል ብለን ተስፋ እናደርጋለን። ሙሌ ወደ አንተ ከመምጣት በፊት የአንድ ፕሮግራም ማሳሰቢያ ያለ፣ እሱን ብቻ በአጭሩ መናገር ፈልግ። አርብ ከመዋዘ ጥበባት ዲያቆን ዳንኤል ክብረት ጋር የእናንተን ጥያቄዎች የሚመለሱበት መርሃ ግብር አዘጋጅተናል። በዛ በመርሃ ግብሩ ላይ እንድትገኙ እና ፕሮግራሙ እንድትከታተሉ ከወዲሁ መጠየቅ ፈልጋለሁ። በድምፅ ጥያቄ መላክ ለምትፈልጉ ሰዎች ከዚህ ቀጥሎ የስልክ ቁጥሩን ስክሪኑ ላይ እናስቀምጥና በዛ ስልክ ቁጥር ከ2 ደቂቃ ያልበለጠ የድምፅ መልእክታችሁን ልትልኩ ትችላላችሁ። ያንን የድምፅ ጥያቄዎች በዕለቱ እንዲሰሙ እና እንዲጠየቁ እናደርጋለን ማለት ነው። እስካሁን የተባለውን ሰምተሃል ሙሌ? ያንተን የመጨረሻ ኮሜንቶችን አብረን በዛው እየሰማናቸው እንሂድ። መልካም። አንድ በጣም መሰረታዊ የሆነ ነገር እና ለሌሎቹ ዝርዝር ነገሮች ገላጭ የሆነ ነገር አለ እዚህ ላይ። የቲፒኤልኤፍ ሰራዊት ትጥቅ እንዲፈታ የሚለው የስምምነቱን ዋና እምብርት የሚነካው እሱ ነው። ትጥቅ የፈታ ሰራዊት ወይም ደግሞ አሁን ያለውን ወይም የነበረውን ሰራዊት ባልያዘበት ሁኔታ ሌሎች ጉዳዮችን አስገዳጅ ለመሆን የማይችል አካል መሆኑ ግልጽ ነው። ስለዚህ ትግራይን ከማስተዳደር አንፃር የፌዴራል መንግስቱ ሚና በተመለከተ እነዚህ የመሳሰሉት ነገሮች ከዛ ዋና አንኳር ሊመነዘሩ ይችላሉ። ሁለተኛ የኢትዮጵያ ሰራዊት ብቻ ነው የሚኖረው የሚሉ ነገር ይሄ ግልጽ የሆነ ለኢትዮጵያ ሰራዊት ድል ለኢትዮጵያ ድል ነው። ሶስተኛ ኢትዮጵያ እንደ ሀገር ከውጭ ኃይሎች ከማንኛውም ጋር ድንበሯንም ወሰኗን ከማስጠበቅ አንፃር ያለችው ሉዓላዊ ሀገር ብቸኛዋ ኃይል እሷ ነች። እዚህ ውስጥ ቲዲኤፍ ቅብርጥሴ ምናምን የሚባለው ነገር ይቆማል እንደማለት ነው የገባኝ። ስለዚህ የኢትዮጵያ ሉዓላዊነት ከማስከበር አንፃር የፌዴራል መንግስቱ የሰራዊቱን በትግራይ ልክ እንደ ሌሎች ክልሎች የበላይነት ሉዓላዊነት ያንጸባረቀ መሆኑ ቲፒኤልኤፍ ሳይወድ ተገዶ ተሸንፎ የገባበት ስምምነት መሆኑን እኔ እንደ አንድ ኢትዮጵያዊ ይህንን በግልጽ መናገር ፈልጋለሁ። ይሄ በሆነበት ሁኔታ ቲፒኤልኤፍ አለኝ የሚላቸው የፖለቲካ ጥያቄዎች በተለይ በአማራ ህዝብ ላይ ለመጫን ያንን ያህል ርቀት የሄደባቸው የወልቃይትና የራያ መሰል ጉዳዮች ሰራዊቱን እንዲበትን ከተስማማ ኃይል
አስገዳጅ ሆኖ የመምጣታቸው እድል ለኔ ዝቅተኛ ያ ከሆነ አሁን ማዘናጊያ ሳይሆን አሁን የምናገረው አሁኑ ሰዓት የወልቃይት ህዝብ የራያ ህዝብ ከ30 ምናምን ዓመት ጭቆና ወጥቶ ነፃነቱን በተግባር አውጆ በህግ አውጆ ማንነቱ ተከብሮለት ኢትዮጵያ ሰላም ማግኘቷን አንዱ ማሳያ መሆኑን ማየት ፈልጋለሁ በእንጥልጥል ያሉ ጉዳዮች ስለሆነ ስለዚህ የኢትዮጵያ መንግስት ትልቁ መመዘኛ ለኔ እንዳንድ ኢትዮጵያዊ በሱዳን በኩል እየመጣ ሌላ አደጋ የሚፈጥር ኃይል ታሪካዊ ህጋዊ ማህበረሰቡ በሚታወቅ ደረጃ ማንነቱ ተነጥቆ የነበረባቸው ማህበረሰቦች ሰብአዊ መብታቸው ተከብሮ ጥያቄያቸው በአራት ነጥብ ተዘግቶ ተመልሶ ማየት ፈልጋል ይሄ ዘላቂ ሰላም ያመጣል ይሄ ሲሆን የትግራይ ህዝብ እንደተቀረው ኢትዮጵያ የፈለገው ቦታ ሄዶ በሰላም ሰርቶ ለመኖር የሚያገደው የለም እንኳን እዛው አቅራቢያ ካለው ማለት ነው ከዚህ አንፃር ብዙ ኢትዮጵያዊ ስጋት ያለው ቀሲስ በወልቃይት በራያ በመሰሉት ጉዳዮች ነው ምን ሊሆን ነው አሁን ምንም ጥያቄ የለም ሸፋፍነን ምናልፈው ስላልሆነ ማለት ነው በዚህ ስምምነት ተካተዋል የሚል ስጋት አለ ይሄ በሚመጡት ቀናት በሚሰጡት ፕሬስ ብሪፊንግስ በሚታዩ የሥራ ክንውኖች ጥሩ ቃል ተናግሯል ፍርዴ ትግል የሚጠይቁ ከሆነ ታግለን ማስተካከል ያለብን ማስፈጸም ያለብን ማስፈጸም አለብን አርፈን ቁጭ እንላለን እንዘናጋለን ማለት አይደለም የህዝብን ጥያቄ በዛ መልኩ መቋጨት ያስፈልጋል መቋጨው ግን በኔ በኩል ያለው መልእክት ለሰላም እድል መስጠት ግን ይወላችንም ስራ እንዲያውም ሰሞኑን እንዲሁ ስንናገር ነበር በዚህ ፕሮግራም ላይ በጣም ከፍተኛ የሆነ ፍሪክሽን ተፈጥሯል ፍጭት ግጭት ምናምን ተፈጥሯል ይሄን ነገር ለማለዘብ ቀናነት ይጠይቃል ከሁላችን ተጨማሪ ወንድሞቻችን ወገኖቻችን እንዳይሞቱ እንዳያልቁ ጦርነቱ እንዲቋጭ ካስፈለገ በመንግስትና በቲፒኤልኤፍ መካከል የተደረገው ፊርማ is not enough የሃይማኖት አባቶች የሀገር ሽማግሌዎች ሴቶች ወጣቶች አዛውንቶች ከዚህ ቁስል እንዳያመረቅዝም ሙሉ ለሙሉ ስሜታችንም እንድንወጣ ያልተቋረጠ ከፍተኛ ጥረት የሚጠይቅ ነገር ነው ይሄን ማድረግ የሁሉም ዜጋ ኃላፊነት ይመስለኛል አመን ሆፕፉሊ ቲፒኤልኤፍ የቆየ ባህሪዋን ያደሰች ይሄን ነገር ለማደናቀፍ ብዙ ርቀት አትሄድም ብዬ ተስፋ አረጋለሁ አመን ተስፋ ነው ያልኩት ልትሞክር ግን ትችላለች ከባህሪዋ ይሄንን ደግሞ የምታረገውን ሙከራ በሙሉ ደግሞ ታግለን ማሸነፍ የኛ ፋንታ ነው እግዚአብሔር እንግዲህ ደግሞ ይሄ የመጨረሻው የችግራችን መጨረሻ እንደሚያደርገው ተስፋ አረጋለሁ አመሰግናለሁ አሜን እግዚአብሔር ይስጥልን ሙሌ በጣም ነው አመሰግነው ይሄን ነገር እንግዲህ በስፋት እንመለስበታለን ቅድም ያልኳትን ማስተዋወቂያ ብቻ ስልክ ቁጥሩን ተናገረ ፍርዴ የማጠቃለያ ሐሳቦችን ባንተ በኩል ያሉትንም ደግሞ እንደዚሁ እንሰማለን የስልክ ቁጥር በዋትስአፕ ከሁለት ደቂቃ ያልበለጠ የድምጽ መልእክት የምታስቀምጡበት 830 ለዚህኛ ፕሮግራም ማለት ነው 830-290-7368 830-290-7368 ዋትስአፕ ላይ ብቻ እንድትልኩልን ከሁለት ደቂቃ ያልበለጠ መልእክት እንድትልኩልን በትህትና መናገር ፈልጋለሁ ልዩ ቀጥታ ስርጭት ነው ከጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ከመወጣጣት ዲያቆን ክብረት ጋር የፊታችን አርብ በኢትዮጵያ አቆጣጠር 7 ሰዓት ፒኤም ወይም ደግሞ ከምሽቱ 1 ሰዓት ላይ ነው ሰዓቱን እንግዲህ በዚህ ያለው ደግሞ ማስተዋወቂያውን ዝርዝር ስናወጣ እንግዲህ እናቀርባለን ማለት ነው ትረዱ ትችላላችሁ ስንት ሰዓት ነው ማለት ነው ማታ 1 ሰዓት እዛ ሲሆን እዚህ ስንት ሰዓት ነው 12 ሰዓት ማለት ነው በዚህ በዲሲ ሰዓት 12 ሰዓት ዲሲ 12 ሰዓት በሴንትራል ደግሞ 11 ሰዓት ላይ ስለዚህ መደበኛ ሰዓታችን ላይ ማለት ነው በዚሁ ሰዓት እኛ በገባንበት ሰዓት መደበኛ ሰዓታችን ላይ ነው አርብ ነው ይሄ ፕሮግራም ኖረው በዚህ ስልክ ቁጥር እዚህ ጋር በመታዩት ስልክ ቁጥር እንግዲህ ልትልኩልን ትችላላችሁ ማለት ነው የማጠቃለያ ሐሳብ ፍርዴ
መልካም ረጅም ነው የቆየን ነው የተከታተላችሁንን ከልብ እናመሰግናለን። በነገራችን ላይ የስምምነቱ ዲቴል ደርሶናል። ፕሪያምብሉ 15 አንቀጾች ነው ያሉት። በእያንዳንዱ በጣም በርካታ ቁጥሮችና ንዑስ አንቀጾች አሉት። አሁን ላይ ይሄንን አንብቦ ተረድቶ ከዛ በኋላ ደግሞ እንደገና ለፕሮግራም ማቅረብ ከባድ ስለሚሆን ነገ እንመለስበታለን። እንግዲህ የተለያዩ ሚዲያዎችን በየዘርፉ ሊሄዱበት ይችላሉ። ግን ዝርዝር ይሄ ጥሩ ነው። እንደዚህ አሁን ከዝርዝር አፈጻጸሙ ራሱ እኛ እጅ ላይ ነው ያለው። ያንዳንዱን እናነባዋለን። ቅድም ስፔኩሌት ሲደረጉ የነበሩትንም ነገሮች ሁሉ በዚህ ውስጥ አለ ማለት ነው። እንግዲህ የሁለቱም እሱ ቁራጩ ነው። በጣም ብዙ ገጽ ወደ 9 ገጽ ነው። ወደ 15 አንቀጾች አሉት። ገቨርንመንት የኢትዮጵያ መንግስትና ቲፒኤልኤፍ እንዲሁም የሙሳፋቂ የአፍሪካ ህብረት ቸርፐርሰን እና ኤክሰለንሲ አደራዳሪዎቹ ሶስቱም ያሉበት እና ሌሎቹ ተወካዮች ስማቸው የለም። እነዚህ ስማቸው የተጠቀሰ አደራዳሪዎቹና ተደራዳሪዎቹ ያሉበት ለፊርማ የተዘጋጀው ማለት ነው። የፈረሙበት አይደለም፣ ለፊርማ የተዘጋጀው ነው። ወደ 15 አንቀጽ አለው። አሁን ይሄ ስክሪኑ ላይ የምናየው አንቀጽ 6 ስለ ዲስአርማመንቱ ነው። ስለ ዲሞቢላይዜሽኑ እና ዲስአርማመንቱ የሚገልጸው ነው። እያንዳንዱ አንቀጽ የተለያየ አፈጻጸሙን ይዟል እና ቀደምም ያነበብነው አይ ቲንክ ዋዜማው ሶርስ እውነት ነው በአብዛኛው ከነዚህ የተውጣጣ ነው። እንግዲህ 15 አንቀጽ ማለት ሰፊ ነው። ወደ 9 ገጽ ነው። እሱን በነገው መርሃ ግብራችን በሰፊው እንመለስበታለን። የተከታተላችሁንን በሱፐር ቻት በሱፐር ስቲከር የረዳችሁንን እናመሰግናለን። ራቅ ብላችሁ ነበራችሁ የመጣችሁ የተከታተላችሁን አትጥፉብን። በተመደበኛ ሰዓታችን ነገ እንገናኛለን የሚለውን መልዕክት ለማስተላለፍ መላክ ሄዱ። እግዚአብሔር ይስጥልን። እንግዲህ ተወዳችሁ የአደባባይ ሚዲያ ቤተሰቦች እስካሁን ስለተከታተላችሁ ለ2 ሰዓት ከ40 ምናምን ደቂቃ ያህል ነው የቆየ ነው። ረጅም ሰዓት ነው። ከልብ እናመሰግናለን። ቅድም እንዳልነው ይሄ ታሪካዊ ቀን ነው። የዛሬ ዓመት የዛሬ 2 ዓመት ምናልባትም በኢትዮጵያ ታሪክ ውስጥ ደግሞ የዛሬ 100 ዓመት 200 ዓመት ጭምር ሲጠቀስ የዛሬዋ ቀን ትጠቀሳለች። ስለዚህ አንዳንዴ ልክ ታሪክ በሚፈጸምበት ዕለትና ቀን ላይ ስንኖር የዛ ቀን የዛ ዕለት ዋጋው ላይረዳን ይችላል እንጂ አሁን የዛሬዋ ሮብ ዝም ብሎ እንደሌሎቹ ሮቦች ሁሉ አይደለችም። ከበድ ያለች ሮብ ናት ማለት ነው። በሰንበት ላይ ደብረ ዘይት እንደሚባለው ወይም ደግሞ በጨለማ ላይ ምንድነው ጥላ እንደሚባለው ድርብርብ ነው የዛሬው። ስለዚህ ትልቅ ቀን ነው። ኢዘር ወይ በዚህም ይሁን በዚህ በጣም ትልቅ ቀን ነው እና በዚህ ቀን ላይ ተገኝቶ ይህንን ራሱ ዊትነስ ማድረግ ትልቅ ነገር ነው። ይህን ደግሞ ዛሬ የሰማነውን የሰላም ተስፋ የመጨረሻ ያድርገው። እንግዲህ የላይ ፈሪ የታች ፈሪ እያለ ሀገራችንን በደም አበላ ከሚያጥባት እንደው ሀገራችን ከሚፈትናት ክፉ መንፈስ ሀገራችንን ህዝባችንን የሚጠብቅልን ማለት ፈልጋለሁ። ሰው ደግሞ እስቲ አንድ ቀን እንኳን እፎይ ብሎ የሚያድርበት ይሆንለት በእውነቱ ጦሩም ህዝቡም የቆሰሉ የደሙ ያዘኑትን ሁሉ ደግሞ እግዚአብሔር ልባቸውን ያጽናናቸው ማለት ፈልጋለሁ። የዛሬውን በዚህ እንፈጽማለን። ሙሉና ዮሐንስ ፍርዳው ወቃየለ ሁለታችሁንም ከልብ አመሰግናለሁ። መነገር ያለበት የቀረ ነገር ካለ ልትናገሩ ትችላላችሁ። ከሌለ ግን በዚህ እንፈጽመዋለን። ሙሌ በጣም ጥሩ ነው ያሳረጉት። እግዚአብሔር ይስጥልን። ፍርዴም እንዲሁ በቴክኒክ ክፍሎቻችን እናመሰግናለን። አደባባይ ሚዲያን ሼር እንድታደርጉ ሰብስክራይብ ያላደረጋችሁም ሰብስክራይብ እንድታደርጉ በዚህ አጋጣሚ በትህትና መጠየቅ እንፈልጋለን። የዛሬውን ፕሮግራም እዚህ እንፈጽማለን። እግዚአብሔር ይስጥልን። ሰላም